ጤና ይስጥልን እንደምናደራችኋል የተወደዳችሁና የተከበራችሁ ተመልካቾቻችን ግንቦት 15 2015 ዓ.ም ተብረት የዕለተ ማክሰኞ የጤና ይስጥልኝ ኢትዮጵያ ዝግጅታችን ከዚህ ሰዓት ጀምሮ ለተከታታይ 90 ደቂቃዎች ያህል የተለያዩ የስፖርት የቢዝነስ እንደዚሁም ደግሞ እንግዳ ጋብዘን ቆይታ እናደርግበትን ጥንቅር አጠናቀን እዚህ ተገኝተናል እናንተ ከኛ ጋር እንድትሆኑ ባክብሮት ጋብዘናል በድጋሚ ጤና ይስጥልኝ እንዴት አድራችኋል የዛሬ ጥራት ስለ ኢትዮጵያ ነበርው ምትኩና እንትራደግፈ ያሰራግራችሁ ዳይሬክተራችን አቤኔዘር በቀለ ሌሎችም የስቱዲዮ ባለሙያዎች ከኛ ጋር ናቸው እናንተም አብራችሁን ትሆኑ ዘንድ ያክብሮት ግብዣችን ነው እንግዳ ጋብዘን ዛሬ ሪያሊቲ ሾው አለ እንግዳ ጋብዘን ትንታኔ የምንጠይቅባቸው ጉዳዮች ሳይበር ሚዲያ ቢዝነስ ስፖርት የውጭ ጉዳዮች ሁሉም ሰዓታቸውን ጠብቀው እስከ 2 ሰዓት ተኩል ድረስ ይስተናገዳሉ አብሮነታችሁን ነው የምፈልገው ዋና ዋናዎቹን ላስተዋውቃችሁ በተፈጥሮ የአካል ጉዳት ሁለት እጆች የሌሉት የ50 አመቱ ጎልማሳ ሰዓሊ ምላሱንና ከንፈሮቹን ለስዕል ስራው እየተጠቀመ ነው። እንግዲህ ከዚህ ሰዓሊ ጋር ሪያሊቲ ሾዋችን ወደና ተበቀጥታ ይደርስ ይሆናል። ኮትዲቯር የካካው ፍሬን ወደ ተለያዩ ዓለም ሀገራት በመላክ ከፍተኛ ገቢ ማግኘቷ እየተገለጸ ይገኛል። እሱን ደግሞ ከውጭ እንመለከታለን። በሳምንቱ በታሪክ ዘገባችን ደግሞ የዊልበርና ኦሊቨር ብራይት የበረራ ማሽን ወይም አውሮፕላን የፈጠራ ማረጋገጫቸውን ያገኙት እንደ አውሮፓውያን አቆጣጠር በ1906 በዚህ ሳምንት ነበር። በሳምንቱ በታሪክ ጥንቅራችን ወደ እናንተ እናደርሰዋለን። ለዚህና ለዚህ ጉዳዮች ያነሳን ቆይታ እናረጋለን አብራችሁን ስለሆናችሁ ስለምትከታተሉን ከወዲጅክ በጣም አርግና መሰግናለን የአንድ ሰዓቱን አጫጭር ዜናዎች ደግሞ ሪሳሎ ፒዮታ ሰማናለች ሪሳል ለይልሽ እንዴት አደረላችሁ ደህና መስከናለች ይመስገን መቀጠል ይችላል አመሰግናለሁ ጤና ይስጥልኝ የተወደዳችሁ ተመልካቾቻችን ለሰዓቱ አጫጭር መረጃዎችን ይዤላችሁ መጥቻለሁ ከመረጃዎቹ ጋር ሪሳሎ ፒዮነኝ አብራችሁን ቆዩ በጋምቤላ ክልል ደህንነትን ለመቀነስ በተከናወኑ ስራዎች አበርታች ውጤቶች መመዝገባቸውን የክልሉ ምክር ቤት አባላት ገለጹ። የክልሉ የዋና ደህንነት ቅናሽ ሴክተር መስሪያ ቤቶች የ2015 በጀት ዓመት የ9 ወራት እቅድ አፈጻጸም በመስክና በመድረክ ተገምግሟል። የምክር ቤቱ አባላት በወቅቱ እንዳሉት የህዝቡን የልማትና የአገልግሎት ተጠቃሚነት ለማሻሻል ባለፉት 9 ወራት በደህንነት ቅነሳ ሴክተር መስሪያ ቤቶች የተከናወኑ ስራዎች የሚበረታቱ ናቸው ብሏል። በተለይም የተማሪዎች የምገባ መርሃ ግብርን በ23 ትምህርት ቤቶች ተግባራዊ በማድረግ ትምህርት የሚያቋርጡ ተማሪዎች ለመቀነስ የተከናወኑ ስራዎችን በመልካም አፈጻጸም ከተጠቀሱት ውስጥ ይገኙበታል። በ2015 የበጀት ዓመት ለ6 ደህንነት ቅናሽ መስሪያ ቤቶች በተመደበው 2.3 ቢሊዮን ብር ማህበረሰቡ ተጠቃሚ እንዲሆን በማድረግ ጥሩ አፈጻጸም መታየቱን ተገልጿል። ዘገባው የኢዚያ ነው። ባለፉት 200 አመታት በሚሊዮኖች የሚቆጠሩ የብዝሃ ህይወት ዝርያዎች መጥፋታቸው ተጠቆመ። ዓለም አቀፍ የብዝሃ ህይወት ቀንን አስመልክቶ ከስምምነት ወደ ተግባር ብዝሃ ህይወትን ወደ ቀድሞ ይዞታው መመለስ በሚል መሪ ሐሳብ በአዲስ አበባ ውይይት ተካሂዷል። የኢትዮጵያ ብዝሃ ህይወት ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ፈለቀ ወልዲያስ ለሁለት ቀናት የሚቆየው ጉባኤ በተከፈተበት ወቅት እንደተናገሩት ባለፉት 200 አመታት በዓለም ታሪክ ታይቶ በማይታወቅ ደረጃ የብዝሃ ህይወት መመናመንና መጥፋት ደርሷል ብለዋል። እስካሁን ለተከሰቱ ተፈጥሯዊ ጥፋቶች መነሻው የእርሻ ዘርፉን ጨምሮ በአጠቃላይ የኢንዱስትሪ መስፋፋት የፈጠረው ተጽዕኖ ሲሆን በዚህም በሚሊዮኖች የሚቆጠሩ ዝርያዎች እስከ ወዲያኛው መጥፋታቸውን ገልጸዋል። በተመሳሳይም በህዝብ ቁጥር መጨመርና ከዚህ ጋር ተያይዞ በመጣው እርሻ ስራ መስፋፋት ምክንያት የነበሩት በመቶ ሺዎች የሚቆጠሩ የአዝርትና ሌሎች ሰብሎች አይነቶችም መጥፋታቸው ተገልጿል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በጌዲዮ ዞን በተያዘው በጀት ዓመት በ10 ሚሊዮን ብር ወጪ 22 ከተሞች የኗሪውን የልማት ጥያቄ በሚመልስ መልኩ በፕላን እንዲመሩ መደረጉ ተገለጸ። የከተሞች በፕላን መመራት የኗሪውን የመሰረተ ልማትና
የመልካም አስተዳደር ችግሮችን ከማቃለል ባለፈ የከተማና ገጠር ትስስርን ያጠናከረ መምጣቱም ተገልጿል። የጌዲዮ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ መንግስቱ ተክሌ ለኢዚያ እንደገለጹት በዞኑ 5 በከተማ አስተዳደር የሚመሩትን ጨምሮ 22 የመዘጋጃ ቤቶች አገልግሎት ያገኙ ከተሞች አሉ። ከተሞቹ አብዛኞቹ የፕላን ግዚያቸው ያለፈና ፕላንንም ያልተዘጋጀላቸው መሆኑን ለህብረተሰቡ የልማት ጥያቄ ፈጣን ምላሽ ለመስጠትም ሆነ የገጠር ከተማ ትስስር በማጠናከር ረገድ ውጤት ሳያስመዘግቡ መቆየታቸውን ተናግሯል። በተያዘው ዓመት ግን በ10 ሚሊዮን ብር ወጪ ነባር ፕላኖችን ፈትሾ በማሻሻልና አዳዲስ ፕላኖችን በማዘጋጀት ከተሞች በፕላን እንዲመሩ መደረጉ ተገልጿል። የፌስቡክ ባለቤት የሆነው ሜታ ኩባንያ የግለሰቦችን መረጃ አሳልፎ በመስጠት 1.2 ቢሊዮን ዩሮ ቅጣት ተላልፎበታል። ሜታ ቅጣቱ የተላለፈበት በአውሮፓ ህብረት ደንብ መሰረት እንደሆነም ተጠቅሷል። የአየርላንዱ የመረጃ ጥበቃ ኮሚሽነር ባሳለፈው ውሳኔ ኩባንያው የግለሰቦችን ግላዊ መረጃ ጥበቃ ድንጋጌን ጥሶ ለአሜሪካ የደህንነት ተቋም በተከታታይ የመረጃ ማስተላለፍ ስራ ላይ ተሰማርቶ በመገኘቱ ከፍተኛ የተባለውን ቅጣት እንዲከፍል ውሳኔ አሳልፏል። ፌስቡክ፣ ኢንስታግራም እና ዋትስአፕን በበላይነት የሚያስተዳድረው ሜታ ኩባንያ በፈጸመው የህግ ጥሰት የተጣለበት ቅጣት በአውሮፓ ምድር በተመሳሳይ መልኩ በአማዞን ላይ ከተጣለው የ746 ሚሊዮን ዩሮ ቅጣት አንጻር በእጅጉ የላቀው ነው መገኘቱ ሮይተርስ ዘግቧል። ተመልካቾቻችን ለሰዓቱ ያዝናቸው አጫጭር መረጃዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ጊዜ። ወደ እናት እናመሰግናለን። እንቀጥላለን። ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ሳይበር ሚዲያ መረጃችን ነው የምናልፈው። ከዛ በፊት አንተ የጋ አንድ መረጃ አለ። ሻሂ ነው የሚባለው አይመስለኝ። ሻሂ በጣም የገረመኝ መረጃ ነው። በመላው ዓለም ይላል በየቀኑ በአማካይ 800 ሚሊዮን ኩባያ ሻይ ይጠጣል። እኔ በምን ካውንት እንዳደረጉትና ታሊው እንዴት እንደሰሩት ሪሰርች ላይ አልገባኝም፣ ግን 800 ሚሊዮን ኩባያ ሻይ ይጠጣል ይላል። በእርግጠኝነት ግን በዓለም ላይ ጃፓንና አረቦች ናቸው ኤዥያ ሀገራት በብዛት አዋጀቀሙበት። ስፔሻሊ ጃፓን በጣም ከባድ ናቸው እና አረብ ሀገራት ተርኬም አሁን በጣም በፊልሞቻቸው ራሱ ካየ ከሻይ ጋር በጣም ወዳጅነት አላቸው እና ከዚህ የተነሳ ይላል የመንግስታቱ ድርጅት በ2019 የዓለም ሻይ ቀን በፈረንጆች ቀን ግንቦት 22 እንዲከበር ወስኗል ይላል እና ከ5000 ዓመት በፊት በቻይና እንደተጀመረ ይነገራል ሻይ ይላል እና ሼን ዮንግ የወደዱት ይሄን ክሬት ያደረጉት ሻይ ያገኙት ልከኛ ካሊድ ቡና እንዳገኘው እሳቸው ደግሞ ሼን ዮንግ ይላል። ምናልባት ሻይ ስሙም ከዛ ይመጣልና ይሄን መረጃ ይቼ በጣም ገርሞኛል። ግን ሻይ በጣም ደግሞ ኢፌክቲቭ የሚሆነው እንደኔ በሎሚ እና በጅንጅብል ሲሆን እጅግ በጣም አይ ዝም ብሎ ኢፌክቲቭ ነው። ይገርማል። በተለይ ጠዋት ሲባል ከልጆች ጋር ከቁርስ ጋር በጣም አዎ። በእርግጥ ብዙ ቅባት ያላቸው ምግቦች ሲበሉ ትኩስ ነገር መውሰድ በጣም ከጤና አንጻር ጥሩ ነው ይባላል። ሎሚ ደና ደግሞ ዝንጅብል ደግሞ በጣም ብዙ ጠቀሜታ ነው ያላቸው እና እንደሱም አድርጎ መጠቀም ይቻላል። ግን ሻይ ሲባል ምንድን ነው ጭንቅላት የሚመጣ? ቁርስ ብዙ ጊዜ ሻይ በዳቦ ሻይ በዳቦ ነው እና በተለይ ደግሞ ወደ አረቡ ዓለም ደግሞ በጣም በብዛት ነው የሚጠቀሙበት። ሰዓትም ብዙ ስፔሲፊክ ያለው አይመስለኝም። በእያንዳንዱ ንግግራቸው፣ በእያንዳንዱ ካፌ ዲያሎግ ስታወራ ምን ስትልም ሻይ ይታዘዛል። ሻይ በጣም ነው የሚጠቀሙት እና እኛ ሀገር ደግሞ በተለይ ጠዋት ላይ ሻይ አለና በተለይ ጤና ይስጥልኝ ኢትዮጵያ ላይ ሻይ ማውራት ጥሩ ነው። ሰዓቱ ስለሆነ በብዛት የምንጠቀምበት እንደ ሰው ቴስት ይለያያል። እኔ ቡና አድናቂ ነኝ። የወፍራም ጥቁር ቡና ኧረ ወፍራም ያው አሁን ባታደን ከሻይ በዳቦን በልተ ነው የመጣው። እኛ ይህን ካልናችሁ እንግዲህ ባልደረባችን ማስተዋል ደግሞ የተለያዩ የሀገር ውስጥና የውጭ የሳይበር ሚዲያ መረጃዎችን ታጋራናለች። ማስቲ እንዴት ነሽ? ሰላም አድሬት እንዴት አደራችሁ? ይመስገን መልካም። እንግዲህ ከሀገር ውስጥ መረጃ ነው የምጀምረው። በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ሶስተኛውን አገር አቀፍ የክህሎት ውድድር መድረክ ከፍተዋል ማለት ነው። ይህም እንግዲህ በበርካቶች ዘንድ ያው በተለይ ፎቶዎቹ ሲንሸራሸሩ የነበሩ በርካቶች ሲጋሯቸው የነበሩ
ፎቶዎች ናቸው በስራና ክህሎት ሚኒስቴር አዘጋጅነት ነው ከትናንት ጀምሮ ለተከታታይ 5 ቀናት የሚካሄደው ማለት ነው ክህሎት ለተወዳዳሪነት በሚል መሪ ሐሳብ ነው እንግዲህ ለ5 ቀናት ከትናንት ጀምሮ አሁን በቀጣይ 4 ቀናትን ማለት ነው ይካሄዳል ውድድሩ እንግዲህ የፈጠራ ስራ አውደርዎች ይኖርታል የፓናል ውይይትም ይኖራል እንግዲህ በተለይ ደግሞ በዚህ መርሃ ግብር የፈጠራ ስራቸውን የሚያቀርቡ ግለሰቦች የተለያዩ ተቋማትም የስራቸውን የሚያሳዩበትና ክህሎታቸውን የሚያሳዩበት እንዲሁም ደግሞ የገበያ ትስስር የሚፈጥሩበት እንደሆነ ነው የሚጠበቀው ጠቅላይ ሚኒስትሩም እንግዲህ በቀረቡ የፈጠራ ስራዎች ትልቅ ተስፋ ሰጪ መሆናቸውን መመልከታቸውን ነው የገለጹት በተለይም ደግሞ በሚያጋጥማቸው ተግዳሮቶች ሳይዘናጉ አሁንም ቀጣይ ስራቸውን መስራት እንደሚገባቸው ነው በኢትዮጵያ በተለይ አቅርቦቶች ግብአቶች በበቂ ሁኔታ ስላሉ እነዚህን ተጠቅሞ ደግሞ ፈጠራዎችን ማበረታታት እንደሚገባ ነው በርካቶች እንግዲህ ያነሱ ያሉት ከዚህ ጋር ተያይዞ በዚህ ዙሪያ ሐሳብ አስተያየት የሰጡ ናቸው በተለይ ፈጠራ ስራዎችን ማበረታታት ለሀገር እድገት በተጨማሪም ሌሎች ዜጎችንም እንደዚህ አይነት የፈጠራ ሐሳብ ያላቸውንም ሰዎች ለማበረታታት ትልቅ ድርሻ እንደሚኖረው ነው በርካቶች እንግዲህ ሲያነሱ የነበሩት ማለት ነው ሌላው እንግዲህ ሁለተኛው መረጃችን የፌስቡክ መረጃ ነው ቀደም ብሎ በዜና ወጃችን ሲሄድ የነበረ ጉዳይ ነው እንግዲህ ፌስቡክ የተጠቃሚዎቹን መረጃ አስተላልፏል ወይም በአግባቡ አልያዘም በሚል ወደ 1.2 ሚሊዮን ቢሊዮን ዩሮ ቅጣት ተጥሎበታል ማለት ነው እንግዲህ ቅጣት ከሜታ ኩባንያ የግለሰቦችን መረጃ ከአውሮፓ ምድር ወደ አሜሪካ አሳልፎ በመስጠቱ በመረጋጋቱ እንደሆነ ነው የተነገረው ይህም እንግዲህ በሜታ በአየርላንድ የመረጃ ጥበቃ ኮሚሽን የተጣለው የገንዘብ ቅጣት በአውሮፓ አጠቃላይ የግላዊ መረጃ አጠባበቅ ደንብና ስርዓት መሰረት የተከናወነ እንደሆነ ነው የተገለጸው በተለይ ደግሞ በህጉ መሰረት የግለሰቦችን መረጃ ማስተላለፍ በሚፈለግበት ወቅት የግለሰቦችን ፈቃደኝነት መጠየቅ እንደሚገባ ነው የተነገረው ፌስቡክ እንግዲህ ጥፋተኝነቱን ተከትሎ በቀጣይም ምናልባት በአውሮፓ ሀገራት አገልግሎት እንዳይሰጥ እግድ ሊጣልበት ይችላል የተባለው ይህም እንግዲህ የምርመራ ውጤቱ አሜሪካ አውሮፓያንን የሰለለች መሆኑን ሊያረጋግጥ ይችላል በሚል ሐሳብ ነው እንግዲህ በርካቶች በዚህ ዙሪያ በተለይ ከፌስቡክ የግል መረጃን ከመተበቀ አንጻር ባለፈው ማመት እንደዚሁ የ533 ሚሊዮን ደንበኞችን መረጃ አሳልፏል በሚል ወደ 265 ሚሊዮን ዩሮ ቅጣት ተጥሎበት ነበር እንግዲህ በዚህ ዙሪያ ላይ በተለይ ፌስቡክን ጥያቄ ያስገባበት ነው የግለሰቦችን መረጃ ከመስጠት አንጻር እንግዲህ ከዚህ በፊት ተጥሎ የነበረው በተለይ በአማዞን በአውሮፓ ከፍተኛ በሚባል ደረጃ የተጣለው ቅጣት በአማዞን ከዚህ በፊት የተጣለው ወደ 746 ሚሊዮን ዩሮ ቅጣት ነበር ያሁኑ ግን ከፍተኛ በሚባል ደረጃ ነው እንግዲህ በፌስቡክ ወይም በሜታ ኩባንያ ላይ የተጣለው ቅጣት ማለት ነው እንግዲህ አብዛኛው የፌስቡክ ተጠቃሚዎችም እንግዲህ ከመረጃ ያዘኳያ ጥያቄ ያነሱ ነው ማለት ነው በኩባንያው ላይ ሌላኛው እንግዲህ ወደ አንድ አስከራሚ መረጃ ነው የሚወስደን በኮሎምቢያ አንድ ዶክተር እንግዲህ ለታካሚ የሰጠው የወሊድ መከላከያ ህክምና ባለመሳካቱ ማለት ነው እንግዲህ ባለቤቱ ልጅ ትጸንስና ተወልዳለች በዚህ ምክንያት ያልታቀደ እርግዝና ተፈጥሮ ለዚህ ችግር ተጋርጌ ያለው በማለት ዶክተሩን ፍርድ ቤት ከሶታል ማለት ነው እነዚህ ቤተሰቦች እሺ በኮሎምቢያ አንድ ዲዮጎ ናራንጆ የተባለ የህክምና ዶክተር ነው በተለይ ከወንዶች የወሊድ መከላከያ ጋር በተያያዘ የሚሰጥ የሰርጀሪ ቀለል ያለ ሰርጀሪ ህክምና ነው ቫሴክቶሚ ይባላል የህክምናው አይነት እንግዲህ የወንድን የዘር ፍሬ በማቋረጥ እርግዝና እንዳይከሰት ማድረግ ነው ህክምናው ነገር ግን ይህ እርግዝና ተፈጥሯል ማለት ነው እንግዲህ ዶክተሩ ምንም አይነት ሌላ የወሊድ መቆጣጠሪያ መከላከያ መውሰድ አይገባችሁም ብለው አረጋግጦልናል ነገር ግን ይህ አልሆነም ስለዚህ ለመጣው የኢኮኖሚ ቢሆን የስሜት አለመዘጋጀት እና ሌሎች ጉዳዮች ዶክተሩ ተጠያቂ ሊሆን ይገባል ብለው ክስ አቅርቧል እንግዲህ ይህንን ያዳመጠው የፍርድ ቤቱን ዳኛ ዶክተሩ ልጁን 18 አመት አሳድግ አመት ከሚወላድ ድረስ እንዲያሳድግ ወይም በገንዘብ እንዲጠቅስ ቅጣት ተወስኖበታል ልጁ በቃ ምክንያት በኋላ የሱ ምለት ነው ካሳደገው ነገ ደግሞ አምጣለሁ
አናለ ሲያድጉ ያለጋጉ ይችላል እንግዲህ ውሳኔው ብዙዎችን በጣም ያስከረመ በጣም ያገር ቢሆን በቃ ካመጣው መቀበል ነው አው ያው በገንዘብ ድጋፍ አይጥሩ ነው ማሳደግ ነው ይሻላል በርግጥ ያው ህፃኗም ታልከው ኮሌጆቿ ጋር ሆኖ የገንዘብ ድጋፍ ነው ህክምና የተሰራው በ2012 ነበረ በአመቱ ነው የተጸነሰችው ይች ልጅ አሁን 10 አመት ሆኗታል እንግዲህ ቀሪውን 8 አመታት ግን እንዲከፍል ተወስኖበታል ወላጆች እንግዲህ እስካሁን ለምን ይሄን ያህል ጊዜ ቆይተው ክስ እንዳልመሰረቱ የታወቀ ነገር የለም ያው ዘግይተው ክስ በመመስረታቸው ነው አሁን ልጅቷ 10 አመት ሆናት እንጂ ቀሪዎቹን 8 አመታት ዶክተሩ በገንዘብ ድጋፍ እንዲያደርግ ነው የተወሰነው በአጠቃላይ እንግዲህ የገንዘብ ቅጣቱም ወደ 20300 ዶላር በነሱ 92 ሚሊዮን ፔሶ ማለት ነው የሞራል ጉዳት ሌላው ደግሞ 13200 ዶላር ህጋዊ ክፍያና እንዲሁም ወደ 31500 ዶላር ለልጅ ማሳደጊያ በአጠቃላይ በእነዚህ ቀሪ 8 አመታት ውስጥ እንዲከፍል ነው የተወሰነው እንግዲህ ይሄንን ዳኛው ሊወስንበት የቻለው ዋናው ምክንያት የህፃኗ አባት አሁን ላይ ባለው የጤና እክል ምክንያት ስራ ፈልጎ ማግኘት አይችልም ስለዚህ ኢኮኖሚን መደገፍ ስለማይችል እና በደረሰባቸው የሞራል ወይም የስነልቦና ሳይዘጋጁ ልጅ ለማሳደግ ጫና ውስጥ በመግባታቸው በሚል ነው ይህን ውሳኔ የተላለፈው እንግዲህ በርካቶች ከድርጊቱ ከውሳኔው አንጻር እና እነሱም ደግሞ ወደ ፍርድ ቤት ከመሄዳቸው አንጻር ጉዳዩን መነጋገሪያ ሆኗል ማለት ነው በተለይ ደግሞ ይህ በተለይ ቀለል አርገድ ምናየው ጉዳይ ይመስላል ግን በህክምና የሚፈጠሩ ስህተቶች ምን ያህል ዋጋ እንደሚያስከፍሉ ዳኛው የተረዳበት እና ይህንንም ስህተት ደግሞ ዶክተሩ ማስተካከል አለበት ምክንያቱም ህክምናው ፌል እንዳደረገ ወይም ደግሞ እንዳልተሳካ ካረጋገጠ ምናልባት ሌላው አማራጭ እንዲወስዱ መንገር ነበረበት የሚል ሀሳብ ነው እንግዲህ የተነሳው በርካቶች በዚህ ጉዳይ የተነጋገሩበት በጣም ይገርም ነው ሌላው እንግዲህ የመጨረሻው መረጃችን ያው ቀደም ሰሞኑን በተለይ በተለያዩ ሚዲያዎችን ሲንሸራሸር የነበረው የጃፓንያን ጉዳይ ነው እንግዲህ ጃፓንያን ሳቅ ጠፍቶባቸዋል ተብሏል በተለይ ከኮሮና ቫይረስ ወረርሽኝ በኋላ ብዙዎች ማስክ በመጠቀማቸው ምክንያት ለበርካታ ጊዜያት መሳቅ ሳይችሉ ቀርተዋል አሁን ላይ ግን ይህ የኮሮና ቫይረስ ወረርሽኝ ዓለም አቀፍ የወረርሽኝ ስጋት መሆኑን ማውቃቱን ተከትሎ እንግዲህ ጃፓንም ይህ የማስክ ማድረጉን መመሪያን አንስታለች ማለት ነው ነገር ግን እነዚህ ጃፓናውያን አሁን ላይ ፈገግ ለማለት በተለይ የህመም ስሜት እንደሚሰማቸው ጉንጫቸውም እንደዚሁ ከበድ እንደሚላቸው በመረዳታቸው ወደ ሳቅ ትምህርት ቤቶች መጉረፍ ጀምረዋል ነው የተባለው እንግዲህ በአንድ የሳቅ ትምህርት ቤት ውስጥ እየተሰጠ ያለውን ትምህርት ነው የምንመለከተው አሁን ላይ ቢያንስ ከ 40 እስከ 70 አመት እድሜ ያላቸው ከ20 በላይ ተማሪዎች ናቸው። ያስማጠጡ ነው እንግዲህ በጉንጭ እና በተለይ ከአንገት በላይ ባሉ ምንዶች እያደረጉ ነው። እንግዲህ አንድ ትምህርት ቤት አሁን ላይ እንደገለጸ ቢያንስ ወደ 4000 የሚጠጉ ሰዎች ተመዝግበዋል ይህንን ትምህርት ለመከታተል። በርካቶችን እንግዲህ ፈገግ ያስባለ ጉዳይ ሳቅ በልምምድ የሚመጣ ነው ወይስ ከውስጥ የሚወጣ ነው የሚል ሀሳብ አስተያየት የሰጡበት ነው። በርካቶችንም ያነጋገረ ጉዳይ ሆኖ ሲጋሩት የነበረ መረጃ ነው ማለት ነው። እናመሰግናለን። እኛንም ማስቀውናል ከትምህርት ቤት ውሳኔ አይጠበቅበት። ቴንክ ዩ ማስቲንግ መልካም ቀን። ወደ ዛሬው የሳምንቱ መታሪክ ጥንቅራችን ስናልፍ ደግሞ ከዛ በፊት ግን በሀገራችን የነዚህ እንደርስበታል ብዬ በሀገራችን በዚህ ሳምንት አንድ ክስተት ነበር ትናንት እንደው ማነሳውለው ብዬ እረሳነው አጋጣሚና ግንቦት ወር ላይ ያው ግንቦት ላይ ብዙ የኢትዮጵያ ጉዳይ ላይ በተለይ ፖለቲካዊ ጉዳይ ብዙ ነገር ይነሳል ባለፈውም ስናነሳ ነበር አይደል ግንቦት 8 አዎ ግንቦት 8 አነሳን አሁን ደግሞ ግንቦት እናነሳውሳለን አዎ ግንቦት 13 ላይ ምን ትዝልሻል እንዴ ያልኩ ተፈጥጤ ነገር ነው ቀርማት ይቀኝ ነበር ጓድ መንግስቱ ኃይለማርያም ከሀገር የወጡበት ዕለት ነበረ። ግንቦት 13 1980። ዳሮስ ሞዲ ነበር ያነበበው ኢትዮጵያ ሬዲዮ እና አዛቸው ቡና ጴጥሮስ ሬዲዮ ጣቢያም ታሪክ ነበረ ታለም ነዋሴ እና ዳሮስ ሞዲ እና አዛሽ በጣም ሲኒየር ጋዜጠኞች ያቺን ሰበር ዜና ለማንበብ የነበረው ሽኩቻ ኮሪደር ላይ ዜሮ በቃ ጠብቁ ተብሎ ነውና
አጋጣሚ ድምጽ አነ ጉርጓዳማው ዳሪስ ሞዲ ነበር ያነበበውና ያልተጠበቀ ዜና ቀን 6 ሰዓት ጓድ መንግስቱ ያለማ ካገር ወጣው ሄደዋል ምትል ድምጻት ነበርችና 1983 ሂሳብ ላይ ጥሩ አርሎም ስንት አመት ሆኖ ማለት ነው 83 ሆኖ ወደ 33 አመት ስለዚህ ዛሬ 33 አመት በዚህ ሳምንት የተፈጸመ ታሪክ ጓድ መንግስቱ ያለማርያም ወይም ቀድሞ የ17 አመት ኢትዮጵያ ላይ ወሩትን ካገር የሄዱበት ምንኮ ካገር የወጡበት ለት ነው ብለን እናሳውሰና ወደ ዛሬው እንሂድ መልካም ወደ ውጪ ነው እንግዲህ የዛሬው ደግሞ የሳምንቱን በታሪክ ጥንቅራችን የዊልበርና የኦሊቨር ራይት የበረራ ማሽን ወይም አውሮፕላን የፈጠራ ማረጋገጫቸውን ያገኙት እንደ ኢሮፓያን አቆጣጠር በ1906 በዚህ ሳምንት እንደነበር ታሪክ ይነግረናል። ሁለቱ ወንድማማቾች የሰሩት የመጀመሪያ አውሮፕላን በመጀመሪያ ሙከራ አየር ላይ መቆየት የቻለው ለ59 ሰከንድ ነበር። ከዛ ወርዷል ወይ ከዘገባው በራሱ ጊዜ ነው ፕሌኑ ወረደው ነከባ ተረዳት ነግረናል። ዛሬ ላይ በርካቶች ለደህንነታቸውና በፍጥነት ወደ ፈለጉበት ሀገራት ለመጓዝ ተመራጭ የሚያደርጉት አውሮፕላን ፈጠራውና መንሻው 100 አመታትን ወደ ኋላ የተሻገረና ሁለት ወንድማማቾች ላይ ያነጣጠረ ነው። የዊልበር ራይትና የኦሊቨር ራይት አባት ሚልተን ራይት ለልጆቹ የተለያዩ መጫወቻዎችን መግዛት አብዝቶ የሚወድ አባት ነበርና እንደ አውሮፓውያን አቆጣጠር በ1878 ለነዚህ ሁለት ልጆቹ ትንሽዬ ስጦታ ያመጣላቸዋል። ሄሊኮፕተር መጫወቻ ከቆርኪ ከቀርከሃና ወረቀት የተሰራው የሄሊኮፕተር መጫወቻ ታዲያ ለነዚህ ወንድማማቾች ጨዋታቸውን የሚያደምቁበት መጫወቻ ብቻ አልነበረም። ይልቁንም የህይወት ዘመናቸውን የለፉበትና በፍቅር የወደቁለትን የአውሮፕላን ፈጠራ መሰረት ይጣልላቸው ነበር። በወጣትነት ዘመናቸው ጊዜያቸውን በሜካኒካል ፕሮጀክቶችና ሳይንሳዊ ጥናቶችን በመከታተል ያሳልፉ የነበሩት እነዚህ ወንድማማቾች በወቅቱ የነበረውንና የአየር ላይ መቅዘፊያን ለመጀመሪያ ጊዜ ለዓለም ያስተዋወቀውን ኦቶ ሊሌንታልን ምርምር ሲከታተሉም ቆይቷል። ታዲያ ከሊሌንታል ሞት በኋላ ነበር እነዚህ ሁለት ወንድማማቾች የራሳቸውን የአውሮፕላን ፈጠራ ለመስራት አንድ ብለው እርምጃ የጀመሩት። በመጀመሪያ እርምጃቸው ለመብረር የሚያስችል ክንፎችን እንዴት መስራት እንዳለባቸው ሲያወጡና ሲያወርዱ የቆዩት ወንድማማቾች በመጨረሻም የወፎችን ሚዛናቸውን ለመጠበቅ የሚያደርጉትን የክንፍ እንቅስቃሴ መሰረት ያደረገ ዊንግ ዋርፒንግ የሚል ጽንሰ ሐሳብን በማዳበርና በፈጠራቸው ላይ የሚንቀሳቀስ መሪን አከሉበት። ይህኔ የአውሮፕላንን ምትሃታዊ ቀመር ማግኘት ቻሉ። ታዲያ በ1903 ሁለት ወንድማማቾች ባደረጉት ሙከራ በአየር ላይ ለ59 ሰከንዶች በ852 ጫማ ርቀት ላይ መብረር የሚችል ከአውሮፕላን ክብደቱ የሚገዝፍ በራሪ መሳሪያን ሰርተው የተሳካ ሙከራ ማድረግ ቻሉ። የራይት ወንድሞች ስኬት ግን እንደጠበቁት በሰዎች አይን ውስጥ ሊገባ አልቻለም። ከበረራ ባለሙያዎች እስከ ሚዲያዎች ድረስ የወንድማማቾቹን ፈጠራ እንዳላይ ያለፉት። ይባስ ብሎ የኦሃዮ የፈጠራ ስራ ባለቤትነት ማረጋገጫ ተቋም በ1906 በሰጣቸው ማረጋገጫ ለዊንግ ዋርፒንግ ፈጠራ አሊያም ለክንፉ ብቻ የሰጣቸው በመሆኑ እነዚህ ሁለት ወንድማማቾች በተሰጣቸው ማረጋገጫ ላይ አልተስማሙም ነበር። ይሁንና ከአመታት ትግል በኋላ ሁለት ወንድማማቾች በራሪ መሳሪያን የፈጠሩ በሚል የፈጠራ ማረጋገጫውን ማግኘት ችሏል። የራይት ወንድማማቾች የመጀመሪያ ፈጠራ ማረጋገጫቸውን ያገኙትም እንደ አውሮፓውያን አቆጣጠር በ1906 በዚህ ሳምንት ነበር። ዘገባውን ተከታትለን ተመልሰናል። ሚምላ አንተ ይቅድም እንግዲህ ግንቦት 13 ላይ ነን ኮሎኔል መንግስቱ ሸሽተው ሄዱ በሬዲዮ ተነገረ። ሸሽተዋል ሄደው ሄዱ በቃ እሺ ያው ሳይሸሹ አይደል ሰዎች እንደዛ ስለማያስገምት ያው ምንም አይደለም ማቀው ነገር ተናገር ነው ለለፈና ከዛ በኋላ እስከ ግንቦት 20 በፊት ባለችው 7 ቀን ውስጥ እንዴት ነበር የነበረው? 6 ቀን ነው 6 ቀን ሌተራል ጀነራል ተስፋዬ ገብረኪዳን ነበር የ6 ቀን ፕሬዝዳንት ነበር መከላከያ ሚኒስትር ነበር። ከዛ ለ6 ቀን ሀገሪቱ አመርቷል ተስፋዬ ገብረኪዳን ለኢትዮጵያ ታሪክ ትንሹ ቀን ነው 6 ቀን አዎ 6 ቀን ይመስለኝ ከዛ ለሰቀም ላይ አንጀት 6 ቀን የ6 ቀን ፕሬዝዳንት ነው ይባሉ ተስፋዬ ገብረኪዳን በጣም በተለይ በማረጋጋት ሰራዊቱን በቃ ጀስት ኩል ዳውን እንዲሆን በማረጋጋት ትልቅ ቢራ ተጫውቷል ሌተናል ጀነራል ተስፋዬ ገብረኪዳን። ከዛ ውጪ የነበሩት እንደ ሌተናል ጀነራል አዲስ ተላ ደግሞ ኤታማዦር ሹም ሆኖ መከላከያን በመምራትም ትልቅ ሚና ተጫውተዋል አሉ በህይወት ኮሎኔል ባው ሌተራል ኮሎኔል ብራውን ባይ ሌተራል ጀነራል አዲስ ተላ በህይወት አሉ መጽሐፍ ቆንጆ ቆንጆ በጣም ቢራር ታሪክ ተሰንዶ ያለ መጽሐፍ ጽፈዋል ነው
እሱን ብናለ በታሪክ እዛ ውስጥ ይቀመጣል። በጣም ደስ ይለኛል። ያከራካሪ ስለሆነ ነው የስማጥፋት ነገር እንዳሁን ብነው ሸሽቷል ምናምን መንግስቱ ሸሽቷል ሸሽየም ነው ብዙ አከራካሪ ሄዷል የሚለው ያንከራከረ ይገልጻል። ሄዷል በጣም ነው ታሪክም ያነባውና ደስ ይያለኝ ነው ማዳመጠ። እንግዲህ ወደ ስፖርት ዘገባችን ስናልፍ ደግሞ በቤትኪንግ ፕሪሚየር ሊግ ትላንት የተለያዩ ጨዋታዎች ተከናውነዋል። ኢትዮ ኤሌክትሪክ እንግዲህ ዛሬ ማሸነፍ ካቃተው የሚወርድ ይሆናል። እንደዚሁም ደግሞ ከወደ ውጪ ስንመለከት ጁቬንቱስ ከተጫዋች ዝውውር ጋር በተገናኘ ብራጭ በርብሯል በሚል 10 ነጥብ ተቀንሶበታል። ለኳስ 10 ነጥብ በጣም ከባድ ነው። ሶስት ጨዋታ ብታሸንፍ አንዳቻ ብትወጣ እኔ ያገባኙ ነው። ተስፋዬ ምን ትላለህ? ታሪክና ስፖርት ቤት ባላንስ ላድርገው ብዬ ነው ያወራሁት። አብርሽ ወደ እኔ አሳልፎ ሰጠኝ እኮ እዛው ጨርሽ ዳኝነትም ይሄ። እሺ ተስፋዬ እንግዲህ ቀደም ብላ እንዳነሳችሁ የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጉዳያችን አለ። ኢትዮጵያ ብሔራዊ ቡድን የአቋም ፍተሻ ጨዋታዎችን ያከናውናል። የመጨረሻ የአፍሪካ ዋንጫ ጨዋታዎች ይጠብቁታል። የምድብ ጨዋታዎች ለዛ ራሱን የሚፈትሽባቸው መርሃ ግብሮች ነው በቀጣይ ቀናቶች የሚያከናውነው። እሱን እናነሳለን። የትላንትና በእንግሊዝ ፕሪሚየር ሊግ የተደረገ አንድ ጨዋታ አለ። በጣሊያን ሴሪያም እንዲሁም በስፔን ላሊጋ ዛሬ የሚጠበቁ መርሃ ግብሮች አሉ። ቀደም አንቺ ያነሳሽው ትልቁ ጉዳይ ዩቬንቱስ በዚህ ዓመት በጣም እየተቸገረ የሚገኝ ቡድን ነው እና እነዚህን ጉዳዮች ምን ያነሳለን አብረን እንቆያለን። መልካም። የቤትኪንግ ኢትዮጵያ ፕሪሚየር ሊግ የ25ኛ ሳምንት መርሃ ግብሮች እንመለከታለን። ትላንትና በፋሲል ከነማና በሲዳማ ቡና መካከል የተደረገው የመጀመሪያው ጨዋታ በሲዳማ ቡና 1-0 አሸናፊነት ተጠናቋል። ሲዳማ ቡና የቤትኪንግ ኢትዮጵያ ፕሪሚየር ሊግ ወደ ሐዋሳ ካቀና በኋላ ያደረጋቸውን 4 ጨዋታዎች አንዳንድ ጎል ብቻ እያስቆጠረ አራቱንም በአሸናፊነት ማጠናቀቅ ችሏል። እዚህ አዳማ ላይ የተደረገ በነበረበት ሰዓት የመጀመሪያው ጨዋታ ባህር ዳር ላይ፣ ከዛ ድሬዳዋ ላይ፣ ከዛ አዳማ ላይ ፕሪሚየር ሊጉ የተደረገ በነበረበት ሰዓት ላይ ሲዳማ ቡና በውጤት በጣም እየተቸገረ ከሚገኝ ነገር ግን ጥሩ ስብስብ ቡድን ውስጥ ካሉ ከያዘ ቡድን መካከል ግንባር ቀደሙ ነበረ። የውጤት ቀውስ ውስጥ ነበረ። ወደ ሐዋሳ ከሄደ በኋላ ግን በራሱ ደጋፊዎች ፊት እንደመጫወቱ መጠን በርከት ያሉ ቁጥር ያላቸው ደጋፊዎች ስቴዲየም ገብተው ይህን ጨዋታ እየተመለከቱለት ብርታትም እየሰጡት 4 መርሃ ግብሮችን በተከታታይ እዛው ሐዋሳ ላይ ማሸነፍ ችሎ አሁን ደረጃውን አሻሽሎ የወራጅነት ስጋት የሌለበት ጠንካራ ቡድን መሆን ችሏል እና መጀመሪያ አካባቢ ላይ የነበረውና አሁን ያለው አቋሙ በጣም ጥሩ እየሆነለት እየመጣ ነው የሚገኘው። ትናንትና ደስታ ደግሞ ብቸኛዋን የአሸናፊነት ኳስ ማስቆጠር የቻለ ተጫዋች ነው ለሲዳማ ቡና። ሲዳማ ቡና ትናንት ማሸነፉን ተከትሎ ነጥቡን 33 አድርሶ 10ኛ ደረጃ ላይ መቀመጥ የቻለበትን ውጤትም ማስመዝገብ ችሏል። ቤትኪንግ ትናንትና በሁለተኛ መርሃ ግብሩ የወልቂጤ ከተማና የድሬዳዋ ከተማ መርሃ ግብርን አስተናግዶ ነበረ። ወልቂጤ ከተማ ትላንትና በድሬዳዋ ከተማ የ2-1 ሽንፈት ደርሶበታል። እያሱ ለገሰና ሱራፌል ጌታቸው ሁለቱን የአሸናፊነት ኳሶች ለድሬዳዋ ከተማ ማስቆጠር የቻሉ ተጫዋቾች ናቸው። ጌታነ ከበደ ደግሞ በፍጹም ቅጣት ምት ወልቂጤ ከተማን ከሽንፈት ያልታደገች ኳስ ማስቆጠር የቻለ ተጫዋች ነው። ወልቂጤ ቢሸነፍም ጎል የሚያስቆጥረው ግን አሁን ጌታነ ከበደ እየሆነ እየመጣ ነው የሚገኘው እና በግብ ማግባቱ ረገድ አሁንም በአስቆጣሪነት ረገድ ያለው አቅሙ በጣም ጥሩ ደረጃ ላይ ስለመሆኑ ተጫዋቹ በተደጋጋሚ በተለያዩ ጨዋታዎች ላይ ማስመልከት ችሏል። ድሬዳዋ ትላንት ማሸነፉን ተከትሎ ከሲዳማ ቡና በግብ ክፍያ ተሽሎ 9ኛ ደረጃ ላይ መቀመጥ ችሏል። ተሸናፊ ወልቂጤ ከተማ ግን 29 ነጥቦችን ብቻ ነው እስካሁን ድረስ መሰብሰብ የቻለው። 13ኛ ደረጃ ላይ ተቀምጧል። በሊጉ የመውረድ ስጋት ካለባቸው ቡድኖች መካከል ግንባር ቀደሙ እየሆነ እየመጣ ነው የሚገኘው። በቀጣይ ወልቂጤ ከተማ ወይ ደግሞ አርባ ምንጭ ከተማ ከሊጉ ሊሰናበቱ የሚችሉበት እድላቸው ከሌሎቹ አንጻር ስትመለከቱት ይሰፋ ነው እና ምናልባት በቀጣይ በእነዚህ ቡድኖች መካከል የሚደረገው ጨዋታ በይበልጥ እንዲጠበቅ አድርጎታል። አርባ ምንጭ እንዲያውም አሰልጣኝ መሳይ ተፈሪ ካስመዘገበው ውጤት አንጻር በቂ አይደለም የሚል መመሪያ ተከትሎ ከክለቡ አሰልጣኙን ስለማሰናበቱና ጊዜያዊ አሰልጣኝ ስለመሾሙ ሙሉ ተሰምቷል። እነዚህ ጉዳዮች ምናልባት የክለቦችን መውረድ ወይም በፕሪሚየር ሊጉ መሰንበት በቀጣይ ሳምንታት አሁን 5 መርሃ ግብሮች ናቸው በሊጉ የሚቀሩት። በእነዚህ ጨዋታዎች እነማን ይወርዳሉ እነማንስ በሊጉ ይቆያሉ የሚለው ነገር ከወዲሁ የሚጠበቅ ሆኗል። ለገጣፎ ለገዳዲ ገና ሊጉ 5 መርሃ ግብሮች እየቀሩት ከሊጉ መሰናበቱን እናስታውሳለን። ባደገበት ዓመት ወደ ኢትዮጵያ ፕሪሚየር ሊግ ሲመጣ ለመጀመሪያ ጊዜ ነው በታሪኩ የመጣው። ነገር ግን ከአንድ ዓመት በላይ በሊጉ መሰንበት ሳይችል ቀርቶ ተመልሶ ወደ ከፍተኛ ሊጉ ወርዷል። የኢትዮ ኤሌክትሪክ ጉዳይ ሌላኛው አሳሳቢ ደረጃ ላይ የደረሰ ቡድን ነው። ዛሬ እንግዲህ ይሄ ቡድን 12 ሰዓት ላይ ከመቻል ጋር እግር ኳስ ጨዋታውን ያከናውናል። መቻልም በሊጉ ጠንካራ ከሚባሉ ቡድኖች መካከል፣ ጥሩ ጨዋቾችን ከሰበሰቡ ቡድኖች መካከል በግንባር ቀደምትነት የሚጠቀስ ነው እና ዛሬ ኢትዮ ኤሌክትሪክ ያለው አማራጭ ማሸነፍ ብቻ ነው። ማሸነፍ ከቻለ እሱንም ከሱ በላይ የሚገኙት ቡድኖች የሚሸነፉለት ከሆነ ነው። አሁን ለምሳሌ ወልቂጤ ከተማና የወልቂጤ 13ኛ ደረጃ ላይ ነው የሚገኘው። 14ኛ ላይ ብትቀመጥም 15ኛም 16ኛም ላይ ሶስቱም ወራጅ ነው
ናቸው 13ኛ ላይ መቀመጥ ብቻ ነው ከሊጉ የሚያተርፈውና 13ኛ ላይ ያለው ወልቂጤ ከተማና 16ኛ ደረጃ ላይ ተቀመጠው ኢትዮ ኤሌክትሪክ በመካከላቸው የ18 ነጥብ ልዩነት አለ። ይሄን ልዩነት የመቅረፍ ትልቅ የቤት ስራ ነው የሚጠብቀው ኢትዮ ኤሌክትሪክ። እንግዲህ የቀሩት አሁን ኢትዮ ኤሌክትሪክ የዛሬን ጨምሮ 6 መራግብሮች ይቀሩታል። በ6ቱ መራግብሮች ማሳካት የሚችለው 18 ነጥብ ነው። ያ ማለት ወልቂጤ ከተማ አምስቱንም ቢሸነፍ እንኳን በነጥብ 29 ሆኖ እኩል ይስተካከላል እንጂ የመብለጥ እድሉ ከፍተኛ አይሆንምና ምናልባት በግብ ክፍያ የመትረፍ እድል ካለው የሚል ቻንስ ነው እስካሁን በሂሳብ ስሌት እየተነሳ የሚገኘው። ነገር ግን ኢትዮ ኤሌክትሪክ ከዚህ በኋላ ያሉ ጨዋታዎችን ማሸነፍ ችሎ ወልቂጤ ከነዚህ መራግብሮች አንድ ጨዋታ ማሸነፍ ከቻለ መውረዱን ከወዲሁ የሚያረጋግጥ ነው የሚሆነው። ዛሬ ግን ያለውን እድል በራሱ ለመወሰን ከመቻል ጋር የሚያረጋግጠውን ጨዋታ ለማሸነፍ ወደ ሜዳ ይገባል ተብሎ ነው የሚጠበቀው። ሚሸነፍ አሊያም ደግሞ ነጥብ የሚጋራበት ጨዋታ ከሆነ እንግዲህ ከቤትኪንግ ኢትዮጵያ ፕሪሚየር ሊግ ተሰናባች ሁለተኛ ቡድን ይሆናል ተብሎ ነው የሚጠበቀው። ሌላኛው ጨዋታ በሐዋሳ ከተማና በኢትዮጵያ መድን መካከል አስቀድሞ ቀን 9 ሰዓት ላይ ይደረጋል። መድን ሁለተኛ ደረጃን ይዞ ለማጠናቀቅ እንዲሁም የዋንጫ ፉክክሩ ውስጥ ለመግባት እየታገለ የሚገኝ ቡድን ነው። 44 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ተቀምጧል በሊጉ። አሰልጣኝ ገብረ መድን ኃይሌ ከኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ከዲሲፕሊን ኮሚቴ ጋር በሂደት በማስኬድ ወደ 3 ወር ከእግር ኳስ ሜዳ አሰልጣኙን ማገዱ ይታወቃል። በተለይ ኢትዮጵያ መድን ከሲዳማ ቡና ጋር በነበረው ጨዋታ አሰልጣኝ ገብረ መድን ኃይሌ ቡድን የተሸነፈበት መንገድ ትክክል አይደለም በሚል ከጨዋታው በኋላ ከስፖርት ስፖርት ጋር በነበራቸው ቆይታ ያልተገባ ንግግር ተናግሯል በሚል ነው እንግዲህ አክሲዮን ማህበሩ ለ3 ወራት ከሜዳ እንዲርቁ እገዳ ወሰነባቸው። ያለ አሰልጣኙ ዛሬ ሁለተኛ ጨዋታውን ከሐዋሳ ከተማ ጋር ያከናውናል ተብሎ ነው የሚጠበቀው። ሐዋሳ አብዛኛው ደጋፊዎች በሚገኙበት ሜዳ ላይ እንደመጫወቱ መጠን የተሻለ ድል ሊወስድ የሚችል ቡድን ሊሆን ይችላል ተብሎ ነው የሚጠበቀው። ነገር ግን አዳማ ላይም ሐዋሳ ላይም በነበሩ ያለፉ ጨዋታዎች ሐዋሳ በጣም እየተቸገረ ውጤት እየራቀው የሚገኝ ቡድን እየሆነ እየመጣ መሆኑን ተከትሎ ዛሬ እንግዲህ በሁለቱ ቡድኖች መካከል የሚደረገው ጨዋታ ከወዲሁ እንዲጠበቅ አድርጎታል። ሌላኛው ጉዳያችን የኢትዮጵያ ብሔራዊ ቡድንን ጉዳይ ይመለከታል። የኢትዮጵያ ብሔራዊ ቡድን ከአሰልጣኝ ውበቱ አባተ ጋር በስምምነት በይፋ መለያየቱ ይታወቃል። እስካሁን የቋሚነት አሰልጣኝነት ቅጥር ይፋ ማድረግ አልቻለም። በጊዜያዊነት ነው ከአሰልጣኞች ጋር ቆይታ እያደረገ የሚገኘው። ነገር ግን የብሔራዊ ቡድን ከቀናቶች በኋላ ወደ አሜሪካ ጉዞ በማድረግ በዛ አካባቢ በሚገኙ ሽቦሌ የሚገኘው የኤቢሲ ሜዳ ነው ብሔራዊ ቡድኑ በአንድ ወቅት ወደዛ ሄዶ ልምምድ ሁሉ አድርጎበት ነበር እና በጣም የተመቸና አብዛኛውን መስሪያ ቤቶች ተለምዶ መውሰድ የሚችሉበትን ጥሩ ሜዳ ስለመገንባቱን በሰዓቱ መናገራቸው የሚታወስ ነው። ሐምሌ 1 የአቋም መፈተሻ ጨዋታቸውን ከጉያና ከሚባል ብሔራዊ ቡድን ጋራ ጨዋታቸውን ያከናውናሉ። ጉያና እንግዲህ 1 ሚሊዮን የሚሞላ የህዝብ ቁጥር እንኳን የሌላት ሀገር ናትና በጣም ትንሽ የምትባል እንደ ባህረ ሰላጤ አይነት ሀገር ናትና ምናልባት ከዚች ብሔራዊ ቡድን ጋራ የአቋም መፈተሻ ጨዋታ ለማከናወን ብሔራዊ ቡድኑ ስለመወሰኑም ተሰምቷል። ይሄ ብሔራዊ ቡድን በዓለም የእግር ኳስ ደረጃ 170ኛ ደረጃ ላይ ነው የሚገኘው። የኢትዮጵያ ብሔራዊ ቡድን ደግሞ እንደሚታወቀው 142ኛ ደረጃ ላይ ይገኛል እና ከዚህ ብሔራዊ ቡድን ጋራ በአሜሪካ የአቋም መፈተሻ ጨዋታውን በፊልዳን እንደሚያከናውን የኢትዮጵያ እግር ኳስ ፌዴሬሽን በይፋዊ የፌስቡክ ገጹ ላይ ያሰፈረው መረጃ ያመለክታል። ወደ 3 የሚጠጉ የአቋም መፈተሻ ጨዋታዎችን ያከናውናል። ከዛ የአፍሪካ ዋንጫ የምድብ ጨዋታዎቹን ደግሞ ከማላዊና ከግብጽ ብሔራዊ ቡድን ጋራ ይቀርባል። ያው ከማላዊ ጋራ የሚያደርገውን ጨዋታ እዚሁ አዲስ አበባ ላይ መጫወት የሚችልበት አጋጣሚ ነበር። ነገር ግን የካፍም እንዲሁም የዓለም አቀፍ እግር ኳስ ሚኒማ ማሟላት የሚችል ስቴዲየም አለመኖሩን ተከትሎ የኢትዮጵያ ብሔራዊ ቡድን የማላዊውን ጨዋታ ከሜዳ ውጭ ወጥቶ ይጫወታል። የግብጽ ብሔራዊ ቡድን ደግሞ ካይሮ ላይ ነው የሚገጥመውና በሂሳባዊ ስሌት የተወሰነ የማለፍ እድል ያለው ብሔራዊ ቡድን ነው። ነገር ግን ከነዚህ ሁለቱ ጨዋታዎች በአንዱ ከተሸነፈ ከምድቡ መውደቁን ያረጋግጣልና ለነዚህ ጨዋታዎች ይረዳው ዘንድ እንግዲህ የአቋም መፈተሻ ጨዋታ እንደሚያከናውን አሳውቋል። ሌላ ከውጪ የእንግሊዝ ፕሪሚየር ሊግ ጉዳያችን እንመልከት። ትላንትና የ37ኛ ሳምንት አንድ ቀሪ መርሃ ግብር ተደርጎ ነበር። በሴንት ጄምስ ፓርክ ስቴዲየም ኒውካስትልና ሌስተር ሲቲ ነበሩ መርሃ ግብራቸውን ማከናወን እየቻሉት። ኒውካስትል ከዚህ ጨዋታ አንድ ነጥብ ማሳካት በአውሮፓ ሻምፒዮንስ ሊግ በቀጣይ ዓመት እንዲሳተፍ ያግዘዋል። ማሸነፍ ደግሞ ቦታውን በይበልጥም ዘና ብሎ እንዲያጠናቀቅ የሚያስችለውን ውጤት ማስመዝገብ ይችላል። ሌስተር ሲቲ ደግሞ ከሊጉ ላለመውረድ እየታገለ ነው የሚገኘው። እንደሚታወቀው 2015-16 ላይ የእንግሊዝ ፕሪሚየር ሊግ ዋንጫ ነው ቡድን ማሳካት ችሏል። አሁን ደግሞ ከሊጉ ላለመውረድ እየታገለ የሚገኝ ቡድን ሆኗል እና በጥቂት ዓመታት ውስጥ በዚህ ደረጃ ወርዶ መገኘቱ የቡድኑ ትልቅ ችግር ውስጥ ስለመግባቱ እያመላከተ ነው የሚገኘው። ትላንትና ይህ ቡድን ጎል ሳይቆጠርበት ባዶ ለባዶ በሆነ ውጤት ነው መርሃ ግብሩ የተጠናቀቀው። ኒውካስትል ከዚህ ጨዋታ አንድ ነጥብ መውሰዱን ተከትሎ በ70 ነጥቦች በቀጣይ ዓመት በአውሮፓ ሻምፒዮንስ ሊግ መሳተፉን አረጋግጧል። በአንድ ዓመት ውስጥ ትልቅ እምርታ ያመጣ አስደናቂ ቡድን ነው በእንግሊዝ ፕሪሚየር ሊግ በዚህ ዓመት ያልተጠበቁ ጨዋታዎችን ሁሉ እያሸነፈ ትላልቅ ቡድኖችን ሁሉ በዚህ ዓመት እያሸነፈ የመጣ ቡድን እንደነበር ይታወቃል። አሰልጣኝ ኤዲ ሃው በጣም ጠንካራ የሚባል ቡድንን ገንብተዋል። የክለቡ ባለሀብቶች እንኳን ይህን ክለብ ከገዙ በኋላ በጣም አጭር በሚባል ጊዜ ውስጥ
ከታች ወገብ ላይ የታገለ የሚገኝን ቡድን ወደ አውሮፓ ሻምፒዮንስ ሊግ ማምጣት ችሏልና ለክለቡ በጣም ትልቅ የሚባል ምርታ ነው። ከ20 አመት በኋላ ነው ወደ አውሮፓ ሻምፒዮንስ ሊግ የተመለሰውና በጣም አስደሳች የሚባል ውጤት ነው። ትላንት 0-0 ከተለያየ በኋላ የክለቡ ደጋፊዎች ተጫዋቾች አብዛኛውን ስቴዲየም ውስጥ ደስታቸውን በብዛት ሲገልጹ መተስተውሏል። እንግዲህ ከዚህ ቀደም በቶተናም ሆትስፐር ቤት እናስተውሷለን በአትሌቲኮ ማድሪድ ቤት እንግዲህ በእንግሊዝ ብሔራዊ ቡድን ውስጥም የምናስተውሰው ኬሪ አንቲሪፐር ይሄን ቡድን ወደዚህ ቡድን ሲመጣ ይሄ ቡድን ገና በሊጉ ዝም ብሎ እየታተረ የሚገኝ ቡድን ነበርና ትላንትና ወደ አውሮፓ ሻምፒዮንስ ሊግ ማለፉን ካረጋገጠ በኋላ ሐሳብ ጠይቆ ነበርና ወደ ኒውካስትል በመምጣት ቅር ይላል ወይ የሚል ነገር ተጠይቆ ነበር። መጀመሪያ አካባቢ ላይ የወሰንኩት ውሳኔ ለራሴ በጣም ከባድ ነበር። አንደኛ ከአትሌቲኮ ማድሪድ ነው ወደዛ ሄደው። አትሌቲኮ ማድሪድ በአውሮፓ ሻምፒዮንስ ሊጉን በስፔን ላ ሊጋውን በጣም ጠንካራ የሚባል አቋም ያለው ቡድን ነው። ያንን ትቶ እንዴት ወደ ኒውካስትል ዩናይትድ ሄደ የሚል ቅሬታ ሲነሳበት ነበር። ብር ፍለጋን ወደዛ ሄደው የሚል ጉዳዮችም ሲነሱበት ነበር። ነገር ግን ይሄንን አላማ አድርገን እስከተነሳን ድረስ የመጀመሪያ የነበርኩበትን ሂደቴን ምንም ትዝ ሊለኝም አልቻለም። አሁን ግን አሳክተን በአውሮፓ ሻምፒዮንስ ሊግ መሳተፍ በመቻላችን በጣም ደስተኞች ነን የሚል ሐሳቡን ሰጥቷል። ተጫዋቹ የአመቱ የኒውካስትል ዩናይትድ ምርጡ ተጫዋች ተብሎም ትላንትና ተመርጧልና ለተጫዋቹ በጣም ስኬታማ የተባለ ጊዜ ነው ብሎ ማንሳት ይቻላል። ኒውካስትልም ጥሩ ውጤት ማስመዝገብ ችሏል። በተቃራኒው ግን ሌስተር ሲቲ አሁንም አንድ ነጥብ ነው ማስተካከት ይቻለው። ማሸነፍ ይተበቀበት ነበር። 31 ነጥቦችን ሰብስቦ በሊጉ 18ኛ ደረጃ ላይ ተቀምጧል። ከዚህ በኋላ አሁን ሳውዝሃምፕተን አስቀድሞ ከሊጉ ወርዷል። ሊድስ ዩናይትድ ከዛ በዘለለ ደግሞ ኤቨርተን እና ሌስተር ሲቲ ከዚህ ከሊጉ ላለመውረድ እየታገሉ ነው የሚገኙት። 38ኛው ሳምንት ላይ ግን ከሶስቱ ሁለቱ ቡድኖች መውረዳቸውን ያረጋግጣሉ። የግዴታ ነው። ከሶስቱ ውጪ ሌላ የሚወርድ ቡድን የለም። ወይ ኤቨርተን ይወርዳል፣ ወይ ሊድስ ዩናይትድ ይወርዳል፣ ወይ ደግሞ ሌስተር ሲቲ ይወርዳል እና ሶስቱም ቡድኖች በሜዳቸው ነው ጨዋታዎቻቸውን የሚያከናውኑት። ማሸነፍ ላይ ብቻ ተመስርተው ወደ ሜዳ ይገባሉ። ነገር ግን ኤቨርተን አሸንፎ ሊድስ ዩናይትድን በሜዳው ቢያሸንፍ የመውረድ እድሉ ከፍተኛ ነው። ያው በደረጃ ነጥባቸው ተበላልጠው መቀመጣቸው ነው ይህንን ውጤት እንዲመጣ ማድረግ የቻለው እና ምናልባት በቀጣይ የሚደረገው ጨዋታ ይጠበቃል። የጣሊያን ሴሪያ ጉዳያችን እናንሳና እናብቃ። በጣሊያን ሴሪያ ትላንትና ዩቬንቱስ በሜዳው በኢምፖሊ ከሜዳ ውጭ ተጉዞ በኢምፖሊ 4-1 በሆነ ውጤት ተሸንፏል። ትላንትና የጣሊያን የዩቬንቱስ እግር ኳስ ክለብ አሰልጣኝ ማሲሚላኖ አሌግሪ ጨዋታው ከመጀመሩ 10 ደቂቃ አስቀድሞ እገዳ የአስር ነጥብ እገዳ ለቡድናችን ተነገረ። ምናልባት ተጫዋቾቹም በሳይኮሎጂ ተጎድተው ወደ ሜዳ መግባታቸው አራት ጎሎች እንዲቆጠሩባቸው የራሱን አስተዋጽኦ አበርክቷል የሚል ሀሳባቸውን አንስቷል። 2019ና 2021 ላይ በተጫዋቾች የዝውውር መስኮት ላይ ወደ 65 ሚሊዮን ፓውንድ የሚጠጋ የዝውውር ገንዘብ ከማጭበርበር ጋር በተያያዘ ነው ዩቬንቱስ እንግዲህ ትላንትና የአስር ነጥብ ቅነሳ የተደረገበት። 69 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ ነበረ። 10 ሲቀነስበት በ59 ነጥቦች ወደ ሰባተኛ ደረጃ ወርዷል እና አሁን በአውሮፓ ሻምፒዮንስ ሊግም በዩሮፓ ሊግም የሚያሳትፉ ቦታ ላይ አይደለም የሚገኘው። ሊጉ ሊጠናቀቅ ሁለት መርሃ ግብሮች ነው የቀሩት። በእነዚህ ጨዋታዎች ማሸነፍ ካልቻለ በቀጣይ ዓመት በአውሮፓ መድረክ የማንመለከተው ቡድን እየሆነ ነው የሚገኘው። ከወራት በፊት እንደውም እናስታውሳለን ከዚህ ከተጫዋቾች ዝውውር ጋርም በተያያዘ ከስፖርታዊ ጨዋነት ጋርም በተያያዘ 15 ነጥብ ተቀንሶበት ይግባኝ ጠይቆ በዓለም አቀፉ እግር ኳስ ገላጋዮች ፍርድ ቤት ተገቢነት የለውም በሚል ነጥቡ ተመልሶለት ከሰባተኛ ወደ ሁለተኛ ደረጃ ከፍ ብሎ ተቀምጦ ነበር። ዳግም ወደ ሰባተኛ ደረጃ መልሰውታል እና በጣሊያን ሴሪያ በጣም እየተቸገረ የሚገኝ ቡድን መሆን ችሏል። ትላንትና ሽንፈት አስተናግዷል። በቀጣይ በሁለቱ ጨዋታዎች ምን ይጠብቀዋል አብረን የምንመለከተው ጉዳይ ይሆናል። ሮማም ትላንትና ከሰለርኒታና ጋር ያደረገውን ጨዋታ ሁለት አቻ በሆነ ውጤት አጠናቆታል። አብርሽ እናመሰግናለን። ወራትን አመት አመታትን ሲወልዱ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ ለነገ ህልሙ ዛሬ ላይ ሲደክም ሩቅ አስቦ ቅርብ እንዳያድር የሚሰሩ ልጆች አመድ እንዳያፍሱ የነጋዴውን የባለሀብቱን የአባወራውን የእማወራውን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። የኢትዮጵያ መድን ድርጅት
باس گرامی ترات نافت نت به مجبات لایکالو یا آیت گراند مول. آبزیتوی متر فوبان چونی اینک دیسک آچننا زمرا اپارتمان تو چین بکلالا کفافل به مجزات بله یه اینفستمنت تک آمی ونو. آیت لط سکهیوت. زاری اونو باک رابی میگنیوتن یا آیتش یاد برو چگونیو. به بلت مرجع. بذیرو تین سباست دست سلسا ویم. بذیرو تین سباست سلسا. ایدوولو. آیت زورو مگیای. ሶስተኛው ሀገር አቀፍ የክህሎት ውድድር በአዲስ አበባ ድንቅ የሙያ ብቃት የሚታይበት የባለሙያዎች ክህሎት በተግባር የሚፈተሽበት በየክልሉ በተካሄዱ መሰል ውድድሮች አሸናፊ የሆኑ አሰልጣኞች ሰልጣኞችና ኢንተርፕራይዞች የሚወዳደሩበትና እውቅና የሚያገኙበት የስልጠና ተቋማት የሥራቸውን ትሩፋት የሚያዩበት ሶስተኛው ሀገር አቀፍ የክህሎት ውድድር ክህሎት ለተወዳዳሪነት በሚል መሪ ሐሳብ ከግንቦት 14 እስከ 18 2015 ዓ.ም በአዲስ አበባ ይካሄዳል። ከውድድሩ ጎን ለጎን ከየክልሉ አሸናፊ የሆኑ ቴክኖሎጂዎች ለይታ ይቀርባሉ። የኢንተርፕራይዝ አንቀሳቃሾች ምርትና አገልግሎታቸውን ያስተዋውቃሉ። በሀገራችን የክህሎት ልማትን ለማፋጠን የሚያግዙ ጥናትና ምርጥ ተሞክሮች ይቀርባሉ። የመፍትሄ ሐሳብ የሚያፈልቁ የፓናል ውይይቶችም ይካሄዳሉ። የሀገራችንን የቴክኒክና ክህሎት ልማት ለማፋጠን ትልቅ ሀገራዊ ፋይዳ ያለውን ይህን የክህሎት ውድድር ላምበረት አካባቢ በሚገኘው የቴክኒክና ሙያ ስልጠና ኢንስቲትዩት በመገኘት እንዲጎበኙ ተጋብዘዋል። በሙያ ስልጠናና በክህሎት ልማት በአለም ገበያ ተወዳዳሪ ዳሪነታችንን በማሳደግ የሀገራችንን ዘላቂ ኢኮኖሚ አድገት ለማረጋገጥ በጋራ እንረባረብ። የሥራና ክህሎት ሚኒስቴር በቴሌብር ነዳጅ ለመቅዳት መከተል ያለብዎት ሂደት በቅድሚያ የቴሌብር አካውንቶ በትክክል የሚሰራ ወይም አክቲቭ መሆኑን ያረጋግጡ። የቴሌብር አካውንቶ የማይሰራ ከሆነ የሽያጭ ሰራተኞቻችንን በማነጋገር ድጋፍ ማግኘት ይችላሉ። ቀደም ሲል የቴሌብር ተጠቃሚ ካልነበሩ መተግበሪያውን ካፕ ስቶር፣ ፕሌይ ስቶር ወይም አፕ ጋለሪ ላይ አውርደው ይጫኑ ወይም ኮከብ 127 መሰላል ላይ በመደወል በቀላሉ ይመዝገቡ። በመቀጠልም ወደ ነዳጅ ማደያ ከመሄዶ በፊት በቴሌብር አካውንቶ ነዳጅ ለመቅዳት የሚያስችሉን በቂ ገንዘብ መኖሩን ያረጋግጡ። የቴሌብር አካውንቶ በቂ ገንዘብ ከሌለው ደንበኛ ከሆኑበት ባንክ የሞባይል ባንኪንግ አካውንቶ ወደ ቴሌብር ማስተላለፍ ወይም ወደ አገልግሎት መስጫ ማዕከሎቻችን እንዲሁም የቴሌብር ወኪል ጋር በመቅረብ ገንዘብ ገቢ ማድረግ ይችላሉ። በመጨረሻም ነዳጅ ማደያ ሲደርሱ መግዛት የሚፈልጉትን የነዳጅ መጠንና የሞባይል ቁጥሮን ለነዳጅ ቀጂው ይንገሩ። ከዚያም የክፍያ መጠየቅ ያመልክት በስልኮ ሲመጣ የክፍያ መጠኑ ትክክለኛ መሆኑን በማረጋገጥ የሚስጥር ቁጥሮን ያስገቡ። ልብ ይበሉ፣ ሁሌም በቴሌብር ግብይ ሲፈጽሙ የቴሌብር ሚስጥር ቁጥሮን ለማንም አያሳዩ ወይም አይንገሩ። ከ127 የቴሌብር ጥሪ ማዕከል ካልሆነ በስተቀር ቴሌብርን በተመለከተ ለሚደወሉ የማጭበርበሪያ ጥሪዎች ምላሽ አይስጡ። ስለ ቴሌብር አገልግሎት ድጋፍ ወይም መረጃ ለማግኘት የጥሪ ማዕከሎቻችንን ወይም ይፋዊ የማህበራዊ ትስስር ገጾቻችንን ይጠቀሙ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ደስታው ድባብ ሳይወጡ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊው መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተው። ከርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከፕሌይ ስቶር ወይም ከአፕ ስቶር አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር። ባስ ግራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል አብዝቶ የሚያትርፉባቸውን የንግድ ሱቆችና ዘመናዊ አፓርትመንቶችን በቀላል አከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ሆነው አያት ለተሳካ ህይወት። ዛሬውኑ በአቅራቢያ የሚገኙትን የአያት የሽያጭ ቢሮዎች ይጎብኙ። ለበለጠ መረጃ በ0976666660 ወይም በ0977666660 ይደውሉ። አያት ዞሮ መግቢያይ።
ተመልሰናል ክብራን ተመልካቾቻችን ጤና ይስጥልኝ ኢትዮጵያ ነው ከኢትዮጵያ ቴሌቪዥን በቀጥታ ስርጭት የተከታተላችሁ የምትገኙት ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን አሁን ደግሞ እንግዳ ጋብዘን ቆይታው ደምናረግበት ርዕሰ ጉዳይ እናሻግራችሁ በተፈጥሮ ያካል ጉዳት ሁለት እጅ የሌሉት የ50 አመቱ ጎልማሳ ሰዓሊ ምላሱና ከንፈሮቹን ለስዕል ስራው ይጠቀማል በዚህ መንገድ የተሳሉ ስዕሎቹ በሀገር ውስጥም በውጭም ለመሸጥ በቅቷል የአብዱላዚዝን መረጃ ሪፖርተራችን ቤተልሔም ጥጋቡ አዘጋጅቷለች ከዛ ስንመለስ ከእንግዳው ጋር ቆይታ እናደርጋለን የሚሰራ አይምሮና ሙሉ አካል ይዞ ስራ አጣው የሚለው ባንድ ገጽ ተፈጥሮ የሰጠችውን የአካል ጉድለት ጸጋው ያደረገ በሌላ ገጽ በትይዩ የሚገለጡበት ዓለም ላይ ነን የብዙዎችን ከመጠበቅ የሚመጣ ያልችልም ስነ ልቦናን የሚያከሽፍ የሰዓሊ ዮሴፍ የህይወት ገጽ ይህን ያሳያል ዮሴፍ ሲወለድ ያጣቸውን ሁለት እጆቹን በመላሱና በከንፈሮቹ ተክቶ ህይወቱን እየመራ ነው አሜሪካዊው ሰዓሊ ጀግሬላት ባፋስላ አገሯንና ራሷን ስላስጠራች እንዴ ይሄን ጽጣይ ግዜ ትምህርት ቤት እንዳለ እዚህ አገር ነገሩኝ አቢሲኒያ ተቆሙ አቢሲኒያን ግዜ 70 ደረጃ ነበር ዛሄጄ ጠየቁኝ ሞከር ነበር ያሉት ተመርቄ ይሁን ግዴ በአገር ውስጥና በአገር ውጭም ባፌም ሰራቸውን ስሎች ሸጥቃለሁ የኢትዮጵያ ውብ የመልካ ምድር አቀማመጥ በስዕል ስራዎቹ ላይ ከፍ ያለውን ተጽዕኖ እንዳሳረፉ የሚናገረው ሰዓሊው በስዕል አውደሪዎች ላይም ስራዎቹን ያቀርባል የሚያስፈልገኝ ነገር ራሴ በምፈልግ ጊዜ አረጋለሁ መጽሐፍ ለምሳሌ ማንበብ ስፈልግ ራሴ ነው የሚገልጠው ሰግለጡልኝ ማለት አልወድም አይደለም ዓለማዊ መጽሐፍ አይደለም በዘክስተን ራሱ ሁሉ መጽሐፍ ሳነብ ሰግለጡልኝ ማለት አልወድም በራሴ ባለኝ አቅም ባገጨን በከንፈሪም እንዲገለጥልኝ አረጌ እደግማለሁ ወይንም አነባለሁ በሳብን ሳነብም ራሱ ሞባይልም ባፌ በከንፈሪ ይከፈተውን ከፍቼ ይደወለውን ቁጥር ቁጥር በቁጥሩ ወይንም ራሴ ቁጥሩን ነክቼ እደውላለሁ ቴሌቪዥንም ራሴ ነው የምጠቀመው ይፈልኩትን ቻናል እየቀያየርኩ ሳይ ለራሴ የሚገርመኛል ደገና ዛሬም በስዕል ስራዎቹ ሀገሩን ማስጠራትና በጎዳና ላይ የቀጥታ ወይም ላይቭ ስዕል ስራዎችን በመስራት ጥበቡን አንድ እርምጃ ከፍ የማድረግ ህልምንም ዮሴፍ ሰንቋል። ሚገርመናል ተመልካቾቻችን እንግዲህ ሰዓሊ ዮሴፍ በቀለን እዚህ ስቱዲዮ ጋብዘናል ከሱ ጋር ቆይታ እናደርጋለን እጅግ በጣም እናመሰግናለን በማለዳ ስቱዲዮ ስለ አመሰግናለሁ ዮሴፍ እንኳን ደህና መጣህ እንኳን ደህና መጣህ ስለተገናኘን በጣም ደስ ብሎኛል ከዚህ በፊት ያው በጣም የታወቀ ከአራት አመት በፊት ለዚሁ ሰይፉ ሾው ላይ ኢቢኤስ ላይ ቀርበህ ነበርና ከዛ በኋላ ካሳንቺስ አካባቢ ብዙ ጊዜ አይ ነበርና ወደ ስዕል ስራ በምን ተሳብክ ማለት ከቤተሰብ ከማህበረሰብ ውስጥ የነበረው ነገር ነው ምንድነው አንተ ቤተሰብ ውስጥ ሰዓሊ ነበር የለም ይለም እኔ ብዙም በግሪ ነበር መሰለው በፊት ጽሁፍም በግሪ ነበር መጽፈው በግሪ ነው መሰራው ያን ጊዜ ግሪ እንደዚህ ጫማ የመጭው ነበር እና ከጊዜ በኋላ ነው በጸሎትና በቤተክርስቲያን በዘመን ጸበልና በሐኪም እርዳታ ነው ቆሜ መራመድ የቻልኩት ቆሜ የሚሄድኩት ራሱ ከ10 አመት ነው ከ11 አመት በኋላ ነው ቆሜ መራመድ እና ያን ጊዜ መራመድ ከጀመርኩ ጀምሮ በግሪ ወጣ ብዬ ሜዳ ላይ ልጆቹ ተጫወቱ እንደዛ እንደን ቢሪት ጣጣር ሁሉ ጫወት ነበር በግሬ ከዛ ጽሁፉም በግሬ ነበር መጽፈው እና ስዕል ስል ነበር ዘም ብዬ እና ያን ሰው እየሳልኩት እያለ አጋጣሚ ደግሞ ወደ አፊያ እንደገና ስሞክረው በአፊን ከግሬ በለጠ በአፊ መስራት ጀመርኩኝ ከዛ በኋላ እሱን እየሰራው እያለ ነው እንግዲህ አሜሪካዊ ሰዓሊ ሁለት እጅ የሌላት እሷም በአፋ ሰዓሊ ነች መጽሐፍ ሁሉ አላት እሷ መጽሐፍ ሁሉ እንደ ትንተ ወደ አማርኛ ተተርጉሞ አንድ ደራሲ እንደውም ሰጥቶኝ አንብቤያታለሁ እና አሜሪካን አስጠርታለች ራሷ ምታውቃ ስለዚህ እሷም በብሩ ተስፋ ሬዲዮን የአካል ጉዳት ሬዲዮ ላይ ስሰማ ጊዜ በቃ ስል ትምህርት ቤት እንዳለ ጠየቁኝ እንዳለ ነገሩኝ አዲስ አበባ ውስጥ እዚህ ሰባ ደረጃ አቢሲኒያ ጋሽ ወርቁ ያሉበት ጋሽ ወርቁ ማሙዘስ
ساتشون آچو کاریچو آچو گانا اندزوم یلوچو استماریچ استماری نه از همریک انگلی که نورمان آچو یلوچو میسازد و جاچو میسازد تنی بافیم میسازم از اول اول که انگلی تمرکه او د کدوم دلگو با اگر استم با وچم سراوچین شچالو آدی سراو استم مثلا یو سراوچ سراوچین لستوینال میگرم نه یوسف جگریزون کان سئل تصدی اصفهان لگوان است مسدات کلای اصفهان لگوان لمسال نه دو آن دسئل سرت لامچ ارسمنی هر گزیف جب حال سکاهون سکدم سیل شده هات چون دنبال برای نگر کن نبرنا منی حال سراوچن لگبی عویم لشیاج اگر باحال سکاهون بالوت لشیاج اگر با کاتو هنال بزومی برای دلم گن دیساباست اتلافی سوچن دزوم دشته چالو مثالی که جوپیتر هتل باری بیت، اتوبینیم، امست سرایش دستورینال، اندزیم دمو که کربگزی دمون جام باعث دمو یا ایریلی هتل باری بیت، اتوبگام شوم، اندزیم سوس سرایش دستورینال، مشتم اگر اندزیم کانادا اگر اندو سرایش چینیزو هیروان، اندام اندزیم پورتریت کوگ بلاینو، سون پوتوان سرچیلات، درابو کره ایزاهیدالج، اندزیم اونگی. منی هر کدی فجالان دسل سرت ولی مچارس. این گریه انتی اصفهان لگینال ردات اصفهان لگینال. واقعا لمنو اکرایی که نمکان متکامو. واقعی کوشش چلال کردم نبروشم توستی. یکوشال. واقعا میکایر لین سیاس لینوی چلال. واینم کلم سیار کبیندمو میکایر لین کاله. منی فهمیدم بکه بیفجر بینم. آن تلک سرال سراغال کنی. بکه فایل بذار کوتاه باله آن دور سرال. دیگه سلوت سلامتی؟ نه سلوت سلامت نشام، متانی رو الله چو سلزی، اندام متان چو سرالو. یه نه. اون یه تلا یه سال زیبیال اندام مالت لامسالی یا اون یه سالی تو بزوم کاتوم تو میلی. لامسالی موسیقی آر رگ میچاوت هال، جاز میچاوت هال، بلوز میچاوت هال، آر اندی بی میچاوت هال، نزی راک میچاوت هال. لکن دزی جان روسته گب موسیقی نیو چند دالو هلو یه اندالو هلو. بس اینم یه ریالیزم یه میبان لگر. سو انت ملوست نه. من این تاسسانی میچال استی سو دیسرایلی. اینی ریالیستی که اند سرایش مسافران ریالیست مالیت کات تا یک کار مالیت نم. لمساری تزریق جمع راست سرای نبرو لندسکیپ نبر. اگر اچنین تو پنگری ترایشان ترارام ماله. اونات که مدت سیلی نداره من دزی به نیام نام سایو. اگر اچنین دزیو دستش میل ترارو چالوات نشان ترارالوات. یا یان نبر مسافران. کزارم و دپولتریت گذاو، کاتولرمون دزرو، سیتی کپ، کاتاما هم آدرسمون، کاتاما آنچن، نیفوکوچونی در ایجنتون، سونوش مثلا چماتون سیتی کپ، انسون سون سرالو، نه یهو تن نگر با کاملت سرالو، کاملا افون کان با کوچون سرالن دزرو، انسون یاساو کلو، سکی جارگالو، راسی نیم سکی جمارگو، بوده کارکات بوده شرالی مکر، بذار راسی نیم بیت. زایر کنم سراغ. آهن دوباره من بهت عمی میشه که اگر هچین سالیچ یه نمان سراغ بهت عمست اندی سوال. یه انتنای یه انتنی رنجال منو لمس آم من نبره انتنا. وینم فورک تکلی. فورک تکلی. فورک تکلی. یه عالم لوریک تکلی. یه عالم لوریک تکلی. دن انتنا نو مثلاً لمس عمو اللي بتمان نبرت لما تفعل. أوه قبل كرسوس. قبل كرسوس. قبل عمو سعدي. بس إذا نجى قلت مش مزعفت وش ما. Yes. لولا ما دم يميا وادني أسرار. بس ما. سوسو مزعفت وش ما عندك. وش ما زعم سلو. بس إذا نجى. يسكن دربوكو سيان سرار وش نايتها شوال. تيوري سمر. بس لا. ينتني يارو نبر. یمزگون سرایش. آه. اونجا کانواس نوار می‌نویم. آه. یمزگون بتم اکسترودنری سالی نو. فتوی مسلالو. سریدی مسلال. کانواس منگاریت کمان. اونجا تلو. نرلا؟ بتا. تا جواری نسوسلوچ؟ آه. تا جواری. مکرچوال. دموکه انتنو ایلینیم لمسالی قبل کریستوسن دستا کریستوسن سپلاتوچ بیسالو تنی نی. سونای چه سیو آلو؟ آلو زیرنتون این آل کار بدن چی؟ آل بردمو لاسکلاتون؟ آه لکن نسالگی نسراوت. نه فیسبوکلای لو لکوال لکی کی آلو؟ آل فیسبوکلای بیتکابی سیب کاله بیلاشوت کامو سراوچین تاگینال لاتو زاله آل گبرکستوس سراغ نسوسن سر چالو
እሱን ስራ ብቻ ነው ቆረስኩት በጣም ደስ ይለኛል አዎ በጣም ግጥም አለው በጣም ነፍስ ያለው ነው የሚመስለው በጣም ደስ የሚለው እንዳው እስኪ ትንሽ ስለ ቤተሰብ ደግሞና አብራ ልጆች አሉ በምን አይነት መንገድ ነው የሚያግዙስ ለስራ አዎ ልጆች አሉ ሶስት ልጆች አሉኝ የመጀመሪያ ልጄ አርባ ምንጭ ዩኒቨርሲቲ ተማራ 7 አመት በሁለት ዲግሪ ተመርቃ መጣለች አመት አለፋት ታናሽ ወንድሟ ደግሞ እንደዚሁ እሱም ዲፕሎማ ተመርቆ አሁን እንደገና ትምህርቱን አጠናክራለሁ ብሎ ዩኒቨርሲቲ እየተማረ ነው ስራም እየሞካከረ ነው ሶስተኛው ልጄ ደግሞ እድሜው 11 ነው እንግዲህ አምስተኛ ክፍል ተማሪ ነች በጣም ደስ ይላል እና እነሱ ልጅ አሁን ጻኗ በጣም ታግዘኛለች እሷ እንደውም ቀለም ራሱ ለኔ ካሰጠኛለች ቤት ሰራት አስቸግረኛለች የመስራት ፍላጎት አላት በጣም ትንትራለች ዝባሪ አላት እሷ በጣም ትንትራለች ትልቆቹም አላቸው እንግዲህ ወደ እንጽ በራሳቸው ነው እየሄዱ ያሉት እኔም ዝም ነው የምላቸው በተለምዶ ደግሞ ከአንድ እንትን ስኬታማ ወንድ ጀርባ ጠንካራ ሴት የሚባል ነው እኔ ግን እንደዚህ ሴቶችን ከጀርባ አላል ማስቀምጣቸው ከፊት ነው ዶነት ነው ሊደር ዶነት ነው ባለቤት ስለት ገልጻለ አዎ ባለቤቴ ምን እንደዚህ ነው ተሳነች እሷም ድጋፍ ነው እዚህ የሚያደረሰኝ ለምን ልጆቹን በመንከባከብ ራስ ሁሉ ስለኔ ትልቅ ነገር ነው እንደገና ደግሞ ለኔ እንደዚሁ የሚያስፈልገኝ ነገር ሁሉ እንዲያቀርቡልኝ ልጆቹን ታዛቸዋለች እንዲቀርብልኝ ያስፈልገኝ ነገር ሁሉ ታደርጋለች እና እሷም እንደዚሁ እንዳልከው ከስኬት ጀርባ የሴት ልጅ እንትን አለ የሚባለው እውነት ነው እንደው በስዕሎች አሁን የደረስክበት ደረጃ ለመድረስ መቼም ውጣ ውረዶች ይኖራሉ እና እንደው በጣም አስቸጋሪ የምትለው ያሳለፍከው ነገር ካለ ብትነግረን እዚህ ለመድረስ አዎ እዚህ ለመድረስ እንግዲህ ብዙ ወደ 16 ዓመት ሆነ 17 ዓመት ይላል እንግዲህ 7 ደረጃ ነበር እንትኑ ትምህርት ቤቱ አቢሲኒያ የነበረው ናዝሬት ትምህርት ቤት ጋር ስለዚህ በግሬ መሄድ አልችልም ከካሳንጅስ 6 ኪሎ መሄድ ስለዚህ በደረጃ መውጣት አልችልም በ7 ደረጃ ከመሄድ አንድ 3 እንደዚህ ይቻለው እንጂ በዛው ተረፈ በቅድስተ ማርያም ወይንም በ6 ኪሎ ነው መሄደው ሚኒባስ ላይ ሰው ላይ አውጥቶኝ ነው ካሳንችስ እንደምታውቀው አንተ እንዳያለው እንዳልከው ካሳንችስ ስለሆነ ሰፈሬ እንግዲህ ተራ አስከባሪዎቹም ያውቁኛል እና እነሱ ይረዱኛል ግዝ ነበር አዎ ቅድሚያ ይሰጥኛል እንደዚሁም ብድግ አድርገውም ሚኒባስ ላይ ካላስቀመጥከ መግባት አልችልም አሁን ለምሳሌ ስመጣ በትልሽ መኪና በቪትስ ካልሆነ ወይ እንደዚህ ላዳ ነገር ካልሆነ መግባት አልችልም ያ ስለሆነ በቃ ይሄን አመት ሙሉ ተንገላይቼ ነው ተንገላትቼ ስመጣ ከ6 ኪሎ በግሬ ነበር የምመጣው መሽቶብኝ ራስ ሁሉ አንድ ጊዜ ከ3 ሰዓት የገባሁበት ቤት አለ ከዛ ስመጣ ከዛ ካቢሲኒያ ስራ አንድ ሰዓት ወጥቼ ማለት ነው ስራውን እየሰራክ እንግዲህ ቆይችን ስትል ሰዓቱ ይሄዳል ከዛ መሽቶ እንደዚህ 3 ጊዜ እንደዚህ ስለያየ ጊዜ 3 ሰዓት እንደዚህ ከመሸገ ብቻለሁ እንግዲህ እና ብዙ ተፍክም ያለው ብዬ ነው አንዳንዴም እንቅፋት ሊመታኝ ይችላል መውደቅም አለ እና ያ ያለ እግዚአብሔር ይመስገን ግን ያንበዛን ጊዜ እንደዛ አላጋጠመኝም በሌላ በስተቀር እንጂ ብዙ ውጣ ውረዶች አልፌ ነው ሲያስፈልገኛል እንደገና ደግሞ አሁን በተለይ እንደምታዩ ቤቴ እንዳያችሁት ጠባብ ነች አንድ ክፍል ነች እሷ ላይ ሆኜ ነው በሳጥን ላይ ጠረጴዛ አድርጌ ነው ስኬጅ እንኳን ማድረገው እዛ ላይ አድርጌ ነው ቀለሙ ቤት ለመስራት ስለማይመቸን ሸራው እዛ ትልቅ ስለሚሆን ውጭ ነው መሰራው የተማርኩበት ትምህርት ቤት እየሄድኩ ነው መሰራው አሁን በቅርብ ጊዜ ግን ክፍለ ከተማ ትንሽዬ ሼድ ነገር ሰጥቶኛል እንትኑ አካባቢ ኢንተርኮንቲኔንታል ሆቴል ፊት ለፊት ክፍለ ከተማ ራሱ ያሰራው ሼድ አለ አሁን እዛ ላይ 3 ካሬ የምታከል ቦታ ሰጥቶኝ ሼድ ለልብስ ነበር እንደውም እሱ ልብስ ባህላዊ ልብስ ሸጥ ምናምን ተብሎ ነበር እኔ እንደውም አይመቸኝም እኔ እጅና ማንትም አይለኝም ስለዚህ በእንትኔ ነው እኔ በሙያ አይደለም ስላቸው እንደገና ዘርፍ ቀይር ብለው አመልከቻ እንደገና አስገብቼ ደጋግሜ አስገብቼ ከስንት ትግል በኋላ ያችን እንትሸጅ ሰጥተውኝ ከስር ያለው ነው አዎ ከስር ያለው ደግነቱ ችልታች ያለውን የሰጡኝ አዎ ስለዚህ ዛሬች ላይ ስራዎቼን በቃ እነ ልብሱን አውጥቼ ልብሱን ትርፋማ አይደለም አዋራ እናንትን ነበር የሚጠጣው ምንም አያስፈልገኝም አልኩኝና ስራዎቼን አስገብቼ አሁን እንደ ጋላሪ አድርጌያታለሁ ደስ ያለው እንግዲህ ኤግዚቢሽን ለብቻ አላዘጋጀሁም ግን በግሩፕ ወደ 8 ጊዜ አቅርቤያለሁ ከዛ በላይ አቅርቤያለሁ ለምሳሌ ሸራተን ራሱ ሁሉ አቅርቤያለሁ ዛሬ 3 አመት ሆኖ መሰለኝ እና
ወደ 53 ሳሪያኖች ጋር ነው ያቀረብኩት። እኔ እንግዲህ አሁን እንደምታዩ እንግዲህ በአፌን ሳቁት ያው ግጭ ሳንሸጥ ነው እንግዲህ ጣሊያን ግዜ ደግሞ ኮሮና እንደገባ አካባቢ ነበር። በቃ ሰው ምን እንትላላለም በዛ እንትላለም እና በተለያየም እንትኖች አቅርቢያለሁ። ብሔራዊ ሙዚየም ራሱ ሶስት ያቅርቢያለሁ። ብሔራዊ ቲያትር እንደዚሁ በግሩፕ ነው ያቀረብኩት በተለያየ ሰዎች። እና አሁን ደግሞ እንደገና ሂልተን ሆቴልም እንደዚሁም ምንድነው ጊዮን ሆቴልም በተለያየ ጊዜ እንደዚሁ አቅርቢያለሁ። አሁንም ከፊታችን እንትን ላይ ሂልተን ሆቴል ላይ በግንቦት 25 እና 26 ክፍለ ከተማው እንድታቀርብ ምናምን ያገር ብሎኛል። በየአመቱ እንትን ይሉኛል ያወዳድሩኛል። ማለት ተወሰለ ተሳሪያኖችን እነሱን ዳኝነት ይሰጡኛል እነሱን አወዳድራለሁ። ዛሬ እንግዲህ ቦታ እስቲ አሁን ሰጣለን በ25 እና በ26 ሂልተን ሆቴል ዝግጅት ስላለ እዛ ላይ ታቀርባለህ እግዚአብሔር ስራዎችን ምናምን ብለዋል። እንግዲህ ይህን ይመስላል። እንግዲህ ይለያል ደግሞ ያንተ ስራዎች ብዬ አስባለሁኝ። አብዛኛው እንግዲህ በእጃቸውን በተመቸው ሁኔታ የፈለጉትን አድርገው ነው የሚሰሩት እና ያንተ ሲሆን ደግሞ ለየት ያደርገዋል ብዬ አስባለሁ። እና ቀደም ብለህ እየነገርከን ነበር በምን አይነት ውጣ ውረድ ውስጥ እንዳለፍክ ነው። እንደው ዛሬ ላይ ምን ስሜት ይፈጥርብሃል? በጣም በትግል ነው ተመቻችቶልህ አይደለም? በእግር እየሄድክ እያመሸ እየወደቅ እየተነሳ ቀላል ነገር አይደለም። እና እንደው ይህን ሁሉ ታልፎ ዛሬ ላይ ምን ስሜት ይፈጥርብሃል? አሁን በፊት ከነበርክበት አንጻር አሁን ያለህበት ደረጃ ምን ስሜት ይሰጥሃል? አንዳንድ አሁን ምን ስለሽ ስራው ደግሞ አሁን እንደ ድሮ አይደለም፣ ቀዝቅዟል። ምንም ስራ የለም። እኔ ራሴ ሁሉ ከሸጥኩኝ ይህን አልብልሽ ይህን አመት ሆኖኛል ብልሽ አታምኝም። ወደ 4 አመት በላይ ሆኖኛል ከእንትን ካልኩኝ ራሱ ከተሸጠልኝ። እና ገዥም የለም እንዳልኩሽ፣ ኤግዚቢሽን ቢቀርብም አይቶ አድንቆ ፎቶ የሚሄድ ሰው ነው ያለው። እና ምንም አይነት እንትን የለው። ያ ይሰማሻል። አንድ ነገር ደግሞ ለፍተሽ ጥረሽ ካላገኘሽ ምን ዋጋ አለ? ቤተሰብ አለ፣ ልጆች አሉ። አሁን የልጆች እናት በእሷ በመንቀሳቀሷ ነው እንጂ እኔ አሁን እንግዲህ ምንም አይነት እንትን ምለው ነገር የለም። ግን ያ እንትን ቢልልኝ ለእኔ የበለጠ ለራሴም የበለጠ እየተካው ስራ ስራለሁ። አሁን ግን ስራውም እንትኑ ሀሳቡም እንትን እያለኝ ነው። ለምን የተሰራውን ስራ ቁጭ እያለ ከሆነ ምን ያደርግልኛል አይነት ነገር ስሜት ይሰማኛል። ያ ነው እና እኔ የተለያዩ ሰዎች አሉ። አሁን አዲስ አበባ ውስጥ እንግዲህ ብዙ ባለሀብቶች አሉ፣ ሀገር ውስጥ ኢትዮጵያ ውስጥ ማለት ነው። እና ብዙ ቢያንስ እንኳን ለእኔ ለሞራል አይነት እንኳን አንዳንድ ስራዎችን እንኳን ቢወስዱልኝ እና እኔ የበለጠ ደግሞ እንደዚሁ ሰርቼ ራሴን አስከብሬ ሀገሬንም እንደዚሁ እንደ አሜሪካዊቷ ራሴ እንደዚህ በድንቅ ነገር ብታይ፣ ለምሳሌ አሁን ክፍለ ከተማው የሰጠኝ ቦታ ራሱ ሁሉ ወደ ውስጥ የገባ ነው እና ለእኔ የሚመች አይደለም። ሰው ላይ ካላየልኝ ደግሞ እኔ የምሰራው ምን ዋጋ አለው? አሁን ፌስቡክ ነበር የምጠቀመው፣ በፌስቡክ ስራዎችን እለቅ ነበር። አሁን ኮኔክሽን ስለጠፋ ቆሟል ሞባይል። አሁን የኔ አነስተኛ ስለሆነች በቃ ያን ነገር መጠቀም ትችላለሁ። በፊት ስራዎችን ለሰው እንኳን እለቅ ነበር። ያ ሁሉ ቆሟል። ቀለምና ይሄ አሁን ለምሳሌ መወጠሪያ ብሩሽ እሱ ልክ እንደው አሁን ለደራሲያን የህትመት ዋጋ በጣም እንደናረባቸው የወረቀት ዋጋ እናንተም የዚህ ቀለም የምኑ አይደለ ፕራይሱ የጨመረው ድሮ በድሮ በ80 ብር በ70 ብር በ100 ብር በ200 ብር ምናምን ትገዛ ነበር። አሁን ላይ ሆኗል። ቀለሙ ራሱ ሁሉ ሄዷል። ብሩሾቹ እርሳስ እንኳን ራሱ HB H2 H3 4 ምታያቸው እነዚህ ናቸው። ለእኛ ሳሪዎች እነሱ ናቸው የምንጠቀመው። ማንኛውም እርሳስ አይደለም ለሳሪ። ስለዚህ እነሱ ሰማይ ናቸው። እንደው እነዚህንም ተቋቁሞ ገሶ ደግሞ ለገበያ ማቅረብ በራሱ ያለፍክበት ነገር በጣም አስተማሪ ነው። በተለይ ለወጣቶቹ እንደኛ አይነት ላሉት ስራ ከምንጠብቅ ይልቅ በእንደዚህ አይነት ውጣ ውረድ ውስጥም ታልፎ መስራት እንደሚቻል ያስተማርከን እና ያሳየህን ነው። አሁን ነገሮች እየተስተካከሉ ነው፣ የተሻለ ነገር መጥቶ ጥሪህንም ሰምተው የስዕል ስራዎችን ይገዛሉ ብዬ አስባለሁ፣ ተስፋም አለኝ። በተለይ ደግሞ ለየት ያደርገዋል በአፍ የተሳለ ስዕልና ኖርማል ራሱ ይለያል አይደለ? በተለይ ደግሞ ምንድን ነው የስዕል ስራ ይመስለኛል ጸጥታ ይፈልጋል፣ ክሬቲቪቲ ነው በጣም ካልሞን ይጠይቃል። እና የመኖሪያ አካባቢ ብዙ ጊዜ ሰዓሊዎች ከቤታቸው አይወጡም፣ መውጣት የማይፈልጉ አልበለዚያ ደግሞ ጸጥ ያለ ነገር ውስጥ ነው መሄድ ያለባቸው። እና
ከቤት አንጻር በተለይ ያለው ነገር በርግጠኝስ ክፍለ ከተማ በጣም ያስብበታል ብዬ አስባለሁ። እንደነ ሰዎች ላይ ሰፖርት ማድረግ ቤት ውስጥ ሲሰሩ እኔ አንዳንዴ ማልሰራበት ጊዜ አለ። ለመስራት እየፈለኩኝ ስኬጅ እንኳን ለማድረግ መጥቼ ከውጭ መጥቼ ለመስራት ፈልጌ ያቺ ጠባብ ቤት ውስጥ ነው ወይ ባለቤት ስራ እየሰራች ነው ወይንም ልጆቹ እንደዛ ቤት እያደረጉ ነው። በዛ ቤት እነሱን ጠረጴዛ አንሱልኝ፣ ጠረጴዛ ስቀሉልኝ ምናምን ብዬ እነሱ ማዘዛችንም እየፈለኩ መስራት ትመልሽ በወጣበት ጊዜ አለ እና እንደዚህ እንደዚህ እንትላለን። እንዳላችሁት እኔ የኢትዮጵያ ሕዝብ ቢያግዘኝ ቢረዳኝ የበለጠ ራሴን አሳውቄ ሀገሬን ኢትዮጵያን እኔም እንድሰራ እና ሰርቼ የበለጠ ባስተዋወቅ አሁን እንዳልኳቸው የበለጠም አሁንም በክፍለ ከተማው የሚታይ ቦታ ሰጥቶኝ እየሰራሁኝ ዳይሬክት እየሰራሁ እንደ ኢትዮጵያ ቱሪዝም ነው አይደል? ኢትዮጵያ ብዙ የሚጎበኟት አሉ። ኢትዮጵያ እንግዲህ ብዙ እምቅ ያለ ሀብት ያላት ሀገር ነች። ስለዚህ ብዙ ቱሪስቶች ይመጣሉ። እነዛ ቱሪስቶች እንኳን እያዩኝ ሙከራዬን አይደለም እንደው ሰርቼ አይደለም ጨርሼ ሙከራዬን እንኳን እያዩ የራሳቸውን እንትን ያደርጉ ይህን ክፍለ ከተማ ክፍለ ከተማውን ህንፃ አውቀዋለሁ። ከኢንተርኮንቲኔንታል ፊት ለፊት ቂርቆስ ክፍለ ከተማ ነው፣ ዝቅ ብሎ ያለ ህንፃ ነው። እና ያው ስራ ተመርቀው ለወጡም እንደዚሁ ስራ አጥ ለሆኑ ሰዎች ለማዳረስ ሲባል የተሰራው ሼዱ ራሱ አይመችም እውነት ለመናገር። ሶስት በሶስት ነው። ከዛ ውጭ ደግሞ የባህል አልባሳትን ብቻ ነው እንድሸጥ የሚደረጉ፣ ምክንያቱም የንግድ ትስስር መፍጠር ይፈልጋሉ። የባህል አልባሳቶቹን የሚያመርቱ አሉ። ስለዚህ እነሱ ተቀባይ ስለሌላቸው እነሱ ደግሞ ያንን እንዲሸጡ ይደረጋል። ዘርፍ መቀየሩ ጥሩ ጅማሮ ሆኖ ነው፣ ይሄ የሚበረታታ ነው። ዘርፉን ለእሱ እንዲመች አድርገው ቀይረው መስጠታቸው በብዛት የባህል ልብሶች እንዲሸጡበት ነው የሚደረገው። ከስር ያለው ለካፌ ነው አይደለ? ሰፋ ያለ ካፌ ያለው መስታወት ያላቸውን ቀረብ ብሎ የሚታዩ ቦታዎችን እዛው ህንፃ ውስጥ አሉ፣ ተመልክቻቸዋለሁ። እና እነሱ ቢሰጡ እዛ ብዙ ቱሪስቶች የሚንቀሳቀሱበት በጣም አምባሳደሮች ምናምን የሚያርፉበት አካባቢ ነው። ያው ሰፈሪም ስለሆነ በደንብ አውቀዋለሁኝ። እና የሚታይ ቦታ ቢሆን ለሱም በደንብ ይጠቅመዋል ብለን እናስባለን። የተደረገው ጅማሮ ግን በጣም መልካም ነው መስጠቱ ለጋለሪ የሚሆን ለምን፣ በዛ ላይ ዘርፍ መቀየሩም ጥሩ ነው። አሁንም ግን መሰራት ካለበት መታገዝ ካለበት ደግሞ የሚቻል ከሆነ አመቻችተው የተሻለውን ቦታ እንደሚሰጡት ተስፋ እናደርጋለን። እኛም በጣም የሚገርም ነው ተስፋ አደርጋለሁ። ዶክተር አብይም እንደዚሁ ይህን ተመልክተው ብዙ ሰዎች ስለሚያግዙ ሲደግፉ አያለሁ ሰማለሁ። ስለዚህ እሳቸውም እንደው ይህን ነገር ትኩረት አድርገው እንደውም የእሳቸውን ፎቶ እኮ ሳልኩት ስዕል አለ እና እሳቸው ራሱ እንኳን ቢያንስ እንደው እኔ አንድ ነገር ቆንጆ አሁን የተናገርኩትን ያህል እንደው ለአርትም ቀረብ ስለሚሉ ለአርትም እንደዚሁ እሳቸው ያሰሩበት እዛ እንትን ምንድን ነው እንጦጦ እንጦጦ እዛ ራሱ ሁሉ ኤግዚቢሽን አቅርቤ ያለው እሳቸው ያሰሩት ነው አይደለ? ስለዚህ እዛ ሁሉ አቅርቤ እንደውም እሳቸው ይመጣሉ ሁሉ ብዬ ነበረ እና ያንን አይተውልኝ እሳቸው ራሱ ሁሉ አንድ ነገር እኔ ቢያንስ ራሴ የምችልበትና የበለጠም ወር ደግሞ ለሀገሬም ለሕዝቤም ማስተማሪያ ብሆን ለወጣቱም እንዳላችሁት ለህብረተሰቡ ለሁሉ ይህንን እጠይቃለሁ። ያ ሁሉ በአንተ ጥረት በፈጣሪ እርዳታ ይሆናል። ምንም ጥያቄና መልስ የለውም። ሳህል ዮሴፍ በቀለ በጠዋት ቀስቅሰን ድረስ አምጥተን በማይመች ሁኔታ ውስጥ ያው ትንሽ የእኛም ደረጃ አስቸጋሪ ነው። ቅድም ስትወጣ እያየሁ ነበርና እግራችን ስለነበርክ እጅግ በጣም ነው የምናመሰግነው። እንግዲህ የሚመለከታቸው አካላት መልእክቱን ሰምተዋል ብለን ተስፋ እናደርጋለን። እንዲህ ያሉ የተለየ ተሰጥኦ ያላቸውን ሰዎች እናግዛቸው። በተለይ አካል ጉዳተኛ ሆኖ የአርቱን ስራ የጥበብ ስራን እየሰራ ኖራለሁ ማለት ደግሞ ትልቅ ነገር ነው እና እሰየው በርታ። ምንድን ነው ምን ጎደለህ? በምን በልኩ ላግዝህ ማለት ነው የሚገባው ብዬ አስባለሁ። ሳህል ዮሴፍ በቀለ እጅግ በጣም ነው የምናመሰግነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አክብራችሁን ስለጠራችሁ እና እንድትንከባከባችሁ ደረጃውን ደግፈ ያወጣኝ አንተ ራስህ እና በጣም እግዚአብሔር ያክብርልኝ። እግዚአብሔር ስታችሁ እናመሰግናለሁ። አሜን። መልካም ቀን። በቴሌብር ነዳጅ ለመቅዳት መከተል ያለብዎት ሂደት፣ በቅድሚያ የቴሌብር አካውንቶ በትክክል የሚሰራ ወይም አክቲቭ መሆኑን ያረጋግጡ። የቴሌብር አካውንቶ የማይሰራ ከሆነ የሽያጭ ሰራተኞቻችንን በማነጋገር ድጋፍ ማግኘት ይችላሉ። ቀደም ሲል የቴሌብር ተጠቃሚ ካልነበሩ መተግበሪያውን ከአፕ ስቶር፣ ፕሌይ ስቶር ወይም አፕ ጋለሪ ላይ አውርደው ይጫኑ ወይም ኮከብ 127 መሰላል ላይ በመደወል
በቀላሉ ይመዝገቡ። በመቀጠልም ወደ ነዳጅ ማደያ ከመሄዶ በፊት በቴሌብር አካውንቶ ነዳጅ ለመቅዳት የሚያስችሉን በቂ ገንዘብ መኖሩን ያረጋግጡ። የቴሌብር አካውንቶ በቂ ገንዘብ ከሌለው ደንበኛ ከሆኑበት ባንክ የሞባይል ባንኪንግ አካውንቶ ወደ ቴሌብር ማስተላለፍ ወይም ወደ አገልግሎት መስጫ ማዕከሎቻችን እንዲሁም የቴሌብር ወኪል ጋር በመቅረብ ገንዘብ ገቢ ማድረግ ይችላሉ። በመጨረሻም ነዳጅ ማደያ ሲደርሱ መግዛት የሚፈልጉትን የነዳጅ መጠንና የሞባይል ቁጥሮን ለነዳጅ ቀጂው ይንገሩ። ከዚያም የክፍያ መጠየቂያ መልእክት በስልኮ ሲመጣ የክፍያ መጠኑ ትክክለኛ መሆኑን በማረጋገጥ የሚስጥር ቁጥሮን ያስገቡ። ልብ ይበሉ፣ ሁሌም በቴሌብር ግብይት ሲፈጽሙ የቴሌብር ሚስጥር ቁጥሮን ለማንም አያሳዩ ወይም አይንገሩ። ከ127 የቴሌብር ጥሪ ማዕከል ካልሆነ በስተቀር ቴሌብርን በተመለከተ ለሚደወሉ የማጭበርበሪያ ጥሪዎች ምላሽ አይስጡ። ስለ ቴሌብር አገልግሎት ድጋፍ ወይም መረጃ ለማግኘት የጥሪ ማዕከሎቻችንን ወይም ይፋዊ የማህበራዊ ትስስር ገጾቻችንን ይጠቀሙ። ቴሌብር፣ ቀላል፣ ፈጣን፣ ምቹና አስተማማኝ። ባስገራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል አብዝቶ የሚያተርፉባቸውን የንግድ ሱቆችና ዘመናዊ አፓርትመንቶችን በቀላል አከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ሆነው አያት ለተሳካ ህይወት ዛሬውኑ በአቅራቢያ የሚገኙትን የአያት የሽያጭ ቢሮዎች ይጎብኙ። ለበለጠ መረጃ በ0976666060 ወይም በ0977666060 ይደውሉ። አያት ዞሮ መግቢያዬ። ሶስተኛው ሀገር አቀፍ የክህሎት ውድድር በአዲስ አበባ። ድንቅ የሙያ ብቃት የሚታይበት፣ የባለሙያዎች ክህሎት በተግባር የሚፈተሽበት። በየክልሉ በተካሄዱ መሰል ውድድሮች አሸናፊ የሆኑ አሰልጣኞች፣ ሰልጣኞችና ኢንተርፕራይዞች የሚወዳደሩበትና እውቅና የሚያገኙበት። የስልጠና ተቋማት የሥራቸውን ትሩፋት የሚያዩበት። ሶስተኛው ሀገር አቀፍ የክህሎት ውድድር ክህሎት ለተወዳዳሪነት በሚል መሪ ሐሳብ ከግንቦት 14 እስከ 18 2015 ዓ.ም በአዲስ አበባ ይካሄዳል። ከውድድሩ ጎን ለጎን ከየክልሉ አሸናፊ የሆኑ ቴክኖሎጂዎች ለእይታ ይቀርባሉ። የኢንተርፕራይዝ አንቀሳቃሾች ምርትና አገልግሎታቸውን ያስተዋውቃሉ። በሀገራችን የክህሎት ልማትን ለማፋጠን የሚያግዙ ጥናትና ምርጥ ተሞክሮች ይቀርባሉ። የመፍትሄ ሐሳብ የሚያፈልቁ የፓናል ውይይቶችም ይካሄዳሉ። የሀገራችንን የቴክኒክና ክህሎት ልማት ለማፋጠን ትልቅ ሀገራዊ ፋይዳ ያለውን ይህን የክህሎት ውድድር ላምበረት አካባቢ በሚገኘው የቴክኒክና ሙያ ስልጠና ኢንስቲትዩት በመገኘት እንዲጎበኙ ተጋብዘዋል። በሙያ ስልጠናና በክህሎት ልማት በዓለም ገበያ ተወዳዳሪነታችንን በማሳደግ የሀገራችንን ዘላቂ ኢኮኖሚ እድገት ለማረጋገጥ በጋራ እንረባረብ። የሥራና ክህሎት ሚኒስቴር። ነገን አሻግረን እያየን ታላቅ ህልም ላይ ለመድረስ ዛሬ እንለፋለን። በታታሪነት ውስጥ ትህትናን እናስተምራለን። ህልም እውን የሚሆነው በላብ መሆኑን ስለተረዳን በልፋትና በጥረት መንገዱን እናሳያለን። በላባችን ያመጣነው ጥቂትም ቢሆን ዋጋ አለው። ለህልማችን ግብአት ነውና እናከብራለን። በስኬት ሂደት ውስጥ ሐቀኝነትንም ለትውልድ እናሳያለን። መታመናችንም መልሶ ይከፍለናል። አጠገባችን ሆኖ የሚያበረታን አለን። የየለቱ ልፋታችን አንድ እርምጃ ወደ ስኬት ያቀርበናል። ኛ ህልም የታገዘ ልፋት ታላቅ ውጤትን ይወልዳል፣ ትውልድም ይሻገራል። ያኔ ስኬታችንም ዳር ደርሶ ለሌሎች ይተርፋል። ኢክላስ ወለድ አልባ የባንክ አገልግሎት ከአዋሽ ባንክ። ሐቆን በሐቂቃ። በቴሌብር ነዳጅ ለመቅዳት መከተል ያለቦት ሂደት። በቅድሚያ የቴሌብር አካውንቶ በትክክል የሚሰራ ወይም አክቲቭ መሆኑን ያረጋግጡ። የቴሌብር አካውንቶ የማይሰራ ከሆነ የሽያጭ ሰራተኞቻችንን በማነጋገር ድጋፍ ማግኘት ይችላሉ። ቀደም ሲል የቴሌብር ተጠቃሚ ካልነበሩ መተግበሪያውን ከአፕ ስቶር፣ ፕሌይ ስቶር ወይም አፕ ጋለሪ ላይ አውርደው ይጫኑ፣ ወይም ኮከብ 127 መሰላል ላይ በመደወል በቀላሉ ይመዝገቡ። በመቀጠልም ወደ ነዳጅ ማደያ ከመሄዶ በፊት በቴሌብር አካውንቶ ነዳጅ ለመቅዳት የሚያስችሉን በቂ ገንዘብ መኖሩን ያረጋግጡ። የቴሌብር አካውንቶ በቂ ገንዘብ ከሌለው ደንበኛ ባንክ የሞባይል ባንኪንግ አካውንቶ ወደ ቴሌብር ማስተላለፍ ወይም ወደ አገልግሎት መስጫ ማዕከሎቻችን እንዲሁም የቴሌብር ወኪል ጋር በመቅረብ ገንዘብ ገቢ ማድረግ ይችላሉ። በመጨረሻም ነዳጅ ማደያ ሲደርሱ መግዛት የሚፈልጉትን የነዳጅ መጠንና የሞባይል ቁጥሮን ለነዳጅ ቀጂው ይንገሩ። ከዚያም የክፍያ መጠየቂያ መልእክት በስልኮ ሲመጣ የክፍያ መጠኑ ትክክለኛ መሆኑን በማረጋገጥ የሚስጥር ቁጥሮን ያስገቡ። ልብ ይበሉ፣
ሁሌም በቴሌብር ክብይት ሲፈጽሙ የቴሌብር ሚስጥር ቁጥሮን ለማንም ማያሳዩ ወይም አይንገሩ። ከ127 የቴሌብር ጥሪ ማዕከል ካልሆነ በስተቀር ቴሌብርን በተመለከተ ለሚደወሉ የማጭበርበሪያ ጥሪዎች ምላሽ አይስጡ። ስለ ቴሌብር አገልግሎት ድጋፍ ወይም መረጃ ለማግኘት የጥሪ ማዕከሎቻችንን ወይም ይፋዊ የማህበራዊ ትስስር ገጾቻችንን ይጠቀሙ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ደስታው ድባብ ሳይወጡ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊው መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተው። ከርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከፕሌይ ስቶር ወይም ከአፕ ስቶር አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር። ባስገራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል አብዝቶ የሚያትርፉባቸውን የንግድ ሱቆችና ዘመናዊ አፓርትመንቶችን በቀላል አከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ሆነው አያት ለተሳካ ህይወት ዛሬውኑ በአቅራቢያ የሚገኙትን የአያት የሽያጭ ቢሮዎች ይጎብኙ። ለበለጠ መረጃ በ0976666060 ወይም በ0977666060 ይደውሉ። አያት ዞሮ መግቢያይ። ሁለተኛ የስኬት መሰረቶች የትናንት ጉማንነቶች ናቸው። የጀመርነው በርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝ ወስነን ስንነሳ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን አለን ወዳጅ ቅርብ አጋዥ ለዓላማችን የምናምነው በደከምነው ልክ ሲሆን ሲሳካልን የሚደሰት ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው ኦሮሚያ ባንክ የህዝብ ባንክ። ተመልሰናል የጤና ስል ኢትዮጵያ ክብር አጋራችን ኢትዮ ቴሌኮም እልፍ ጉዳይ ባንድ መተግበሪያ ቴሌብር ሱፐር አፕ ስላቀረብንልን በጣም እናመሰግናለን። 129 አመት ነው ኢትዮጵያን ያገለገለ ኢትዮጵያ ተቋም ነው። አሁን ደግሞ በቴሌብር አማካኝነት ነዳጅ በጣም በቀላሉ መቅራት ይችላል፣ ግብይት መፈጸም ይችላል። ቀላል፣ ፈጣን፣ ምቹ፣ አስተማማኝ ባንድ መተግበሪያ በእልፍ ጉዳይ ባንድ መተግበሪያ ቴሌብር እናመሰግናለን። እጅግ በጣም እናመሰግናለን። አሁን ደግሞ ወደ ተለያዩ የምጣኔ ሀብትና የቢዝነስ ዘገባዎች እናልፋለን። ባልደረባችን ወንደሰን አፈወርቅ እዚህ ነው። ወንዴ እንዴት ነህ? እንዴት ናችሁ? እንዴት አደራችኋል? ይመስገን አለን። ያው እንደተለመደው የተለያዩ የቢዝነስ ነክ ጉዳዮችን ነው የምናነሳው። አስቀድመን ግን የስፖንሰራችንን መልእክት ተከታትለን እንመለስ። የኦሮሚያ ባንክ ነው። ኦሮሚያ ባንክ እናመሰግናለን። አስቀድመን የምናነሳው የሆርቲካልቸር ዘርፉን ነው። ኢትዮጵያ በአበባ አትክልትና ፍራፍሬ ምርቶች ያላትን ዓለም አቀፍ ተወዳዳሪነትና የውጭ ምንዛሬ ገቢን ለማሳደግ በትኩረት እየሰራ መሆኑን የኢትዮጵያ ሆርቲካልቸር አምራች ላኪዎች ማህበር ነው የገለጸው። የኢትዮጵያ ሆርቲካልቸር አምራችና ላኪዎች ማህበር በሐዋሳ ዩኒቨርሲቲ በዘርፉ ትምህርታቸውን እየተከታተሉ ላሉ ተማሪዎችና ለመምህራን ያዘጋጀውን የልምድ ልውውጥና የመስክ ምልከታ በባቱ ከተማ በሚገኙ የአበባ እርሻ ልማት ኩባንያዎች ውስጥ አካሂዷል። በመስክ ምልከታው ላይ የተገኙት የማህበሩ የፕሮሞሽንና የኢንፎርሜሽን አገልግሎት ኃላፊ ወይዘሮ የምስራች ብርሃኑ እንዳሉት ኢትዮጵያ በተለይ በአበባ ምርትና ገበያ ከአፍሪካ ኬንያን ተከትላ በሁለተኛ ከዓለም ደግሞ በአራተኛ ደረጃ ላይ ትገኛለች። ማህበሩ ኢትዮጵያ በሆርቲካልቸር ዘርፍ በአበባ አትክልት ፍራፍሬና
ጣዕም ምርቶች ያላትን ዓለም አቀፍ ተወዳዳሪነትና የውጭ ምንዛሪ ገቢ ለማሳደግ በትኩረት እየሰራ መሆኑን ገልጿል። በዚህ በጀት ዓመት 10 ወራት ወደ ውጭ ከተላኩ የሆርቲካልቸር ምርቶች ከ575 ሚሊዮን ዶላር በላይ ተገኝቷልም ተብሏል። በሆርቲካልቸር ዘርፍ ከተሰማሩ የማህበሩ አባል ኩባንያዎች መካከል የዝዋይ ሮዝ አበባ እርሻ ልማት ኩባንያ የእርሻ ስራ አስኪያጅ አቶ ጸጋዬ ተወልደ ዘርፉ ለሀገር ከሚያስገኘው ውጭ ምንዛሪ በተጨማሪ ከፍተኛ መጠን ያለው የሰው ኃይል ስለሚይዝ በኢኮኖሚ ውስጥ እያበረከተ ያለው አስተዋጽኦ የጎላ መሆኑን አመልክቷል። በመስክ ምልከታው ላይ የተሳተፉ የሐዋሳ ዩኒቨርሲቲ ተማሪዎች እንዳሉትም የመስክ ምልከታው በንድፈ ሀሳብ የተማሩትን በተግባር በማየት ተጨባጭ እውቀት እንዲጨብጡ እንዳስቻላቸው ነው የተናገሩት። ወደ ሌላኛው ጉዳይ ስንሻገር ደግሞ የቻይና ባለሀብቶችን የተመለከተ ጉዳይ ነው የምናነሳው። የቻይና ባለሀብቶች በኢትዮጵያ በተለያዩ የኢንቨስትመንት ዘርፎች የሚያደርጉትን ተሳትፎ ለማስፋት እየተሰራ መሆኑን በቻይና የኢትዮጵያ ኤምባሲ ምክትል የሚስዮን መሪ አምባሳደር ዳዋኖ ከድር ናቸው የተናገሩት። አምባሳደር ዳዋኖ ለኢዚያ እንደገለጹት የቻይና ባለሀብቶች በኢትዮጵያ ኢንቨስት ለማድረግ ከፍተኛ ፍላጎት አላቸው ብለዋል። በቻይና የሚገኘው የኢትዮጵያ ኤምባሲም የቻይና ባለሀብቶችን ፍላጎት መሰረት ያደረገ የኢንቨስትመንት አማራጮችን የማስተዋወቅ ስራ እያከናወነ መሆኑን ተናግሯል። በዚህም በግብርና በማምረቻና በአገልግሎት ዘርፍ የኢንቨስትመንት አማራጮችን በስፋት የማስተዋወቅ ስራ ትኩረት መሰጠቱንም ተናግሯል። ያም ብቻ ሳይሆን ኢትዮጵያና ቻይና በፖለቲካ እንዲሁም በህዝብ ለህዝብ ጉዳዮች ላይ ያላቸውን ጠንካራ ግንኙነት ለማስቀጠል ጭምር እየተሰራ መሆኑንም ጠቁሟል። በኢንቨስትመንት ዘርፍ የተደረጉ የህግ ማሻሻያዎች፣ ማበረታቻዎችና ዘላቂ ሰላም ለማምጣት የተከናወኑ ስራዎችን የማስተዋወቅ ስራ መሰራቱንም እንዲሁ ገልጿል። እንደ አውሮፓውያን አቆጣጠር በ1970ዎቹ ነው እንግዲህ የኢትዮጵያና ቻይና ዲፕሎማሲያዊ ግንኙነት የተጀመረው። ከዛ ጊዜ ወዲህ ከጊዜ ወደ ጊዜ እየጠናከረ ስለመምጣቱ የተለያዩ መረጃዎች ይጠቁማሉ። ወደ ውጭ ጉዳይ ስንሻገር ደግሞ የስዊድኑን የከባድ ጭነት ተሽከርካሪዎች አምራች ቮልቮን የተመለከተ ጉዳይ ነው የምናነሳው። የስዊድኑ የከባድ ጭነት ተሽከርካሪዎች አምራች ቮልቮ በኤሌክትሪክ የሚሰሩ ከባድ ተሽከርካሪዎች ሽያጩ እያደገ መምጣቱን ነው የተናገረው። ኩባንያው በተያዘው የፈረንጆቹ 2023 1000 የኤሌክትሪክ ከባድ የጭነት ተሽከርካሪዎችን አምርቶ ለሽያጭ ማቅረቡም ታውቋል። የኤሌክትሪክ የጭነት ተሽከርካሪዎቹ በአውሮፓ የተለያዩ ሀገራት ተፈላጊነታቸውም ጨምረዋል ተብሏል። ይህንን ተከትሎም ኩባንያው ከፍተኛ ቁጥር ያላቸው ኤሌክትሪክ የጭነት ተሽከርካሪዎችን እያመረተ እንደሚገኝ እንዲሁ ተጠቁሟል። ተሽከርካሪዎቹ ከአውሮፓ ሀገራት በተጨማሪ ለአሜሪካና ሌሎች አገራት ለሽያጭ ለማቅረብ እየተሰራ መሆኑንም የኩባንያው የስራ ኃላፊዎች ናቸው ያስታወቁት። የኤሌክትሪክ ተሽከርካሪዎቹ የካርቦን ልቀትን በመቀነስ የአየር ንብረት ለውጥ የሚያሳድረውን ስጋት ለማቃለል እንደሚያግዙም ጭምር ነው የተነገረው። ይህንን ሮይተርስ ነው የዘገበው። ለጤና ይስጥልኝ ያስኳቸው የቢዝነስ ዘገባዎች እኚህ ናቸው። እናመሰግናለን። ጤና ይስጥልኝ። ኢትዮጵያ ዝግጅታችን መጨረሻው ምዕራፍ ላይ ይገኛል። አንድ የውጭ ዜናን በዝርዝር እንመለከታለን። ኮት ዲቫር የካካዋ ምርትን ወደ ተለያዩ የዓለም ሀገራት ምርቱን በመላክ ከፍተኛ ገቢ እያገኘችው ስለመሆኗ ይገልጻል። ምርቱ ከ100 ቢሊዮን ዶላር በላይ ዋጋ ያለው ነው ተብሏል። ቶክሮች ነው ያዘጋጀው። በዚህ ትንሽ ሱቅ ስራ ፈጣሪዋ ቢቢያን ኩሜ በካካዋ ፍሬ ወደ ተለያዩ ጥቅማ ጥቅም እያዋለች እንደምትገኝ ትገልጻለች። በካካዋ ፍራፍሬ መስራት የጀመርኩት በ16 ዓመቴ ነው። የካካዋ ፍሬ በማምረት ላይ ይገኛለሁ። የካካዋ ፍሬ ለጁስ ቅመማ ቅመምና ቸኮሌት አዘጋጃለሁ። ቢቢያን የካካዋ ፍሬ ስራ ከጀመረች 2 ዓመታት ይሆናታል። በኮትዲቫር በምታዘጋጀው የካካዋ ፍሬ እንደሚገዛላት ትገልጻለች። ኮትዲቫር 40% የዓለም ካካዋ ምርትን ትሸፍናለች። 7%ውን ደግሞ እሴት ጨምራበት በዚህ 130 ቢሊዮን ዶላር በዓመት ታገኛለች። አሁን እንደምትመለከቱት ለጊዜው ትንሽ ኳኳ ዛፍ ነች ያለችኝ። ኳኳ ዛፍ ለመብቀል በትንሹ 5 ወር ይፈጃል። ኩዋሜ በሱፐር ማርኬቷ በምትሸጠው ቸኮሌት ገዢዎች በካካዋ የተዘጋጀው ምርት በመግዛታቸው መደሰታቸውን ይገልጻሉ።
በመገዛ የኳኳ ፍሬ ደስተኛ ነኝ። የኳኳ ፍሬ በዝንጅብል የተሰራው ለጤና ቆንጆ ነው። እንደ ኦክሲፋም መረጃ በኮትዲቫር በካካዋ ዛፍ በመታዘጋጀው ምርት እንደ አውሮፓውያን አቆጣጠር በ2020 10 ቢሊዮን ዶላር አግኝታለች። ዘገባው የቲአርቲ ወርልድ ነው። ክብራን ተመልካቾቻችን የግንቦት 15 2015 ዓ.ም ተምራት የጤና ስትልኝ ኢትዮጵያ ዝግጅታችን የተከታተላችሁትን ይመስል ነበር። ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። ኢትዮ ቴሌኮም የጤና ስትልኝ ኢትዮጵያ ጋራችን ነው። እናመሰግናለን። ፈረመት ኩናን ተነደግፌ ያሰናግርናችሁ ቆይታ አድርገናል። ዳይሬክተራችን አበኔዘር በቀለ መመስል ባለሙያዎች ከኛ ጋር ነበሩ። እናንተም ከኛ ጋር ስለነበራችሁ በጣም እናመሰግናለን። ደስ የሚል ቀን ይሁንላችሁ። ለኢትዮጵያችን ሰላም አይዟችሁ። ሰላም ነው።